ካሜራ ቤት ውስጥ ማድረግ በር ቆልፈ መሄድ ስጦታው እንዴት ይሄን አደረገ? ካሜራ አድርግ ያለው ይሄን አልከደም እኔ ወድጃት እሷ ሰዓት ወደኝ እንደምንኖር ይገባኝ በገባች በሳምንቱ ዛሽ ጠባብ ቤት አልጋ ላይ ተኝተን ሌላ ወንድ ላይ መሄድ ፈልጋለሁ አለችኝ መሲ ግን አንድ አይደለም ሁለት ሶስት አራት አምስት ምኑ ስድስት ወንዶች ጋር ስታወራ ስልኳን መርምሬ አይቻለሁ ፍቅሬ ይላታል what ትዳር ላይ ሆነሽ እንዴት ነው ፍቅሬ የምትባዩ ምርጫዬ የተሳሳተ ቢሆንም አውጥቼ ሚዲያ ላሳየው ለምን የኔን ደስታ የሚፈልግ ሰው ብዙ ስለሆነ እዩልኝ ነው ስራት ሰራም ሆቴል ነው መንበላው ቴክ አዌይ ዘን ነው መንገባው ልብስ ወጭ ነው እናሳጥበው አስቢ የሆነ ሰው እንዲያያት አትፈልግም ነበር ያንን አሁን ላይ ሆኜ ሳስበው ለምን እንደዛ አረገሽ ይያስብ ከኔ ጋር ወደፊት መኖር ፍላጎት ላይ ኖራት ይችላል ማማከረው ሰው ስለሌለ ቀጥታ ወደ ሚዲያ መጣውና ተናገርኩት የመጨረሻዬ እንደሆነ አውቄ ማለት ነው እኔ ነኝ እንጂ ሞዳት እሷ አትወደኝም ብለህ ነው መታመነው በር መቆለፉ ያለችው ነው ትልቅ የዋሸችው ውሸት እሱን በፍጹም አላደረኩም ፍቅሬ አለሽልኝ ወይ እከሪ አለውልህ የልብ ቅርጽ እየተሰጣጡ ምን ማለት ነው አብረን በነበርን ሰዓት የተፈጠረው ነገር ሁሉ እሷ እንደምትፈልገው ባለመሄዴ ያን ይቅርታ ለጠይቃት ወዳለሁ ጊዮን አካዳሚ ለሰሜን አሜሪካና አውሮፓ ነዋሪዎች የትምሆኑ የት ኦንላይን መማር እንደሚችሉ ያውቃሉ? እንግዲያውስ ጊዮን አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ እና ኮዲንግ ለርሶ የትምህርት ቅድና አይነት በተመጣጠነ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ሰዓት በመስጠት ላይ ይገኛል። ከጊዮን አካዳሚ ጊዮን አካዳሚ እኔንም በትምህርት ፍላሽ እንዳረገኝ እናንተንም ፍላሽ ያረጋችሁ ለፍላሽ ያረጋችኋል እናንተም ጊዮን አካዳሚ ተቀላቀሉት። እንኳን ደህና መጣህ ስጦታው። እናትዬ እናትዬ ልበልሽ እንጂ እንኳን ደህና ቆየሽኝ መሲ። ሁሉ መልካም ከአራት አመት በኋላ ተገናኘን። ረጅም ጊዜ ነው ያው ይመስገን አምላክ ተገናኘን። ያው የራስሽን ቻናል ነው አምስት ከፍቼ በውጭ አይሻለሁ እና ሁሌም አደንቅሻለሁ ምክንያቱም ለምን መሰለሽ የዛኔም ነገርሽ ነበር ሌላ ሚዲያ ላይ ሄጄ ነበር ኢትዮጵያ ውስጥ ታዋቂ የሚባል ሚዲያ ስሙን አልናገርም ቤተሰብ አፋልጉ ሲባል ነው ማለት ነው እና እንቢ አለኝ ትዝ ይልሻል አንቺን ያገኘሁሽ ጊዜ እዛ አንዴ ሞከርኩ ከዚ ደም ባርግ ያላብራራውልሽ መሰለኝ አልተቀበልሽኝም በሁለተኛው በደም ባብራራቼ ስነግርሽ እኔ እኮ እንደዚህ እንደዚህ ሆኜ እዚህ እንደዚህ ደርሼ አሁን ላይ ሁሉን ችግር አልፌ ቤተሰብ ልፈልግ ብዬ ወጣሁ ነኝ እና በቤተሰብ ማፈላለጉ አግዥኝ አልኩሽ የሆነች ልጅ ወጣ ነበር ያዳማ ልጅ በሷ ምክንያት ነው ይሄንን አንቺ ጋር ልመጣ የቻልኩት ማነው አይቼ እሷን ነው ኢንተርቪው አይቼ ነው እግዚአብሔር ይስጥሽ መልካምነት መልሶ ይከፍላል አቃለሁ ጥሩ ለሰራ ሰው ማበረታታት ባህላችን ማድረግ አለብንና እግዚአብሔር ይከፍልሻል መሲ ወነቴ ነው ያው የተፈጠሩ ወላጆችህን ባታገኝም ብዙ ወገን ወንድም እህት እናት አባትም የሆኑ ቤተሰቦች እንዳገኘህ በተለያየ አጋጣሚ ስትናገርም ሰምቻለሁ ደስ ብሎኛል አዎ ያው አሁን በዚህ መልኩ ባንገናኝ ደስ ይለኝ ነበር እንኳን ደስ አላችሁ ብዬ ቤታችሁ በመጣ ደስታችሁ ለሌሎች ባጋራ እኔ ምርጫዬ ነበር ይሁንና ግን ያው ትዳር መያዝህን ይፋ ካደረክ ከወራት በኋላ ጸባችሁም አደባባይ ላይ ሆነና ግንኙነታችንም አደባባይ ላይ ጸባችንም አደባባይ ላይ ፍቺውም አደባባይ ላይ ሆነ እውነት ነው እንደው ግን ምን ተፈጠረ ብዬ ወደዛ ከመግባቴ በፊት ስጦታው በህይወት ውጣውረድ ብዙ ያሳለፍክ ነ መምህር ነ
በከፍተኛ የትምህርት ተቋም ውስጥ ታስተምራለህና ማህበራዊ ሚዲያና ግላዊ ህይወትን በዛም ውስጥ አልፈ ከጅምር እስከ ውጤቱ በመጥፎ ቢጠናቀቅም ተጠናቋል ብለንም በአራት ነጥብ መዝጋት አንችልም። እህል ውሃ የሚባል ነገር አለና እንደው ስለዚህ ምን ትለኛለህ? አሁን እንደው ወደ ኋላ መመለስ ብትችልና እድል ቢኖርህ ሁሉ ነገር አየር ላይ እንዲወጣ ታደርግ ነበር? ግላዊ ስሜትን እንደው ምን ተፈጠረ ከባለቤት ጋር የሚለውን ከመምጣቴ በፊት ኦኬ ሪሌሽንሺፕ ስንጀምር አካባቢ ያወጣውትን ማለትሽ ነው? ኖ አሁን አንተ ብቻ ሳትሆን ሌሎች ሰዎችም በነጻነት ያወጣሉና መውጣት አለበት የለበትም? ምንድነው እስቲ አንተ ሐሳብ? አሁን እኔም ከራሴ ያየሁት ነገር ምንድነው? ዝስት መውጣት ያለበት ነገር አለ የሌለበት ነገር አለ። የኔን የሚለየው ለምን መሰለሽ? የወጣውበት ምክንያት ሰምታይምስ ማውጣት ላይ ኖርብሽ ይችላል መስዬ። እኔ የወጣውበት ምክንያት መጀመሪያ ህዝብ ባንቺ በኩል ሲያቀኝ ከዛ በኋላም ስጦታው ቲዩብን ስከፍት ምናምን ብዙ ነገሮችን ለመስራት ተነሳስቼ ነበረ፣ እያደረኩም ነበረ እስከሆነ ጊዜ ያል ማለት ነው። ሰው ሙሉ ለሙሉ ቤተሰብ እንደሌለኝ መጠን ሰው የኔን ደስታ ይፈልጋል፣ ሲከፋኝ ሊያጽናናኝ ይፈልጋል፣ በተቸገርኩ ሰዓት አይዞ ሊለኝ ይፈልጋል። በጣም ብዙ ቤተሰብ አፍርቻለሁ በዚህ ረገድ ማለት ነው። ሰው መጀመሪያ አካባቢ እንዳውም ስላላገባሁ የብቸኝነት ስሜት ምናምን ስለነበረብኝ ያንን የተረዱ ብዙ እናቶች፣ ትልልቅ ሰዎች፣ የእድሜ ባለጠጋ የሆኑ ሰዎች ማለት ነው እከሌ ልዳርህ፣ እከሌን አግባ፣ እከሌ እንደዚህ ምናምን ኢቨን ልጃቸውን አንዳንዶቹ ልጃቸውን ሁሉ ሰጀስት ያደረጉኝ ሰዎች ነበሩ። አግብቼ ልውሰድህ ያሉ እንደነበሩ በወቅቱ አስታውሳለሁ። አሜሪካን ውሰድህ አግብተን ምናምን ያሉኝ ሁሉ ነበሩ። እኔ ያንን አልተቀበልኩም። ጅስት በራሴ ልሂድ ብዬ ምንም ምንም ነገር አላረኩም። እዛ ጅስት ጊዜው እየሄደ መጣ። አንተ ልጅ አሁንም ቤተሰብ እየፈለግ ነው? ቢኮዝ ከዛ ከአንቺ ከወጣው በኋላም በራሴ ሚዲያ መፈለግ ጀምሬ ነበር፣ አላቋረጥኩም ነበር። አንተ ልጅ የፈለክ ነው እንዴ? ምን ላይ ደረሰ? እናትን አገኛል? አባትን አገኛል? ያ ጥያቄ አለ። ሰው እኔ አላቋረጥኩም፣ እፈልጋለሁ። እስከ ተወሰነ ጊዜ ድረስ እፈልግ ነበር፣ ግን ምንም ብዙ ሞከርኩ። እንደውም ጭራሽ እኔ የማፈላልጋቸው ሰዎች ተገናኙ። የእኔ ሳይገኝ እንደውም ጭራሽ ሌሎች ሰዎችን ማገናኘ። የኔን ስራ ግን ወሰድክብኝ ማለት ነው። በጣም ይገርማል። አንድ ሁለት ስራ ነው የወሰድኩ። አረ በደንብ ስራ። አታስቂ፣ ደክሞኛል። እሻይ፣ ግድ የለም። ትንሽ ፈታ አድርገ ነው እንጀምር። ኤኒዌይ እንደዛ አይነት ነገሮችን መስራት ጀመርኩ፣ ግን የኔ እንትን አላለም እና ብዙ ሰው ይጠይቀኛል፣ እየቆየም ቢመለከተኝ ይጠይቀኛል ምናምን። አልሆነም በቃ። አንዳንዶቹ በውስጥ መስመርም እየደወሉ ትዳርህን ያዝ፣ ከዚህ በኋላ ምንም አይሰራለም፣ ተቅበዝባዥ ሆነ አትቅር፣ የራስን ህይወት ጀምር፣ የምታስረሳን ሚስት አግብተህ ልጆች ወልደህ ህይወትህን ኑር አለኝ። ብዙ ሰው ይሄንን ሰጀስት አረገኝ። ውስጤ አለ የሆነ የባዶነት ስሜት፣ ማነኝ ማለት ስሜት ምናምን አለ። ሰው ቀጥታ እንደዛ ሲሉኝ እነዛ አግባ ካሉኝ ምናምን ሰዎችም ሪፊውዝ አድርጌ የራሴን ማፈለግ ጀመርኩ፣ ማሳደድ። ለትዳር የምትሆን የተቸገርኩት አመራረጥ ላይ ነው። ሰው ምንድልሽ ነው፣ ወደ ዲቴይሉ ከመግባቴ በፊት ሚዲያ ላይ አውጥቼ አሳየሁ። የራሴ የምለው ሰው አገኘሁ ብዬ ምርጫዬ የተሳሳተ ቢሆንም አውጥቼ ሚዲያ ላይ አሳየሁ። ለምን? የእኔን ደስታ የሚፈልግ ሰው ብዙ ስለሆነ እዩልኝ ነው። ፕላስ ልጅቷን የሚፈልጋት ብዙ ሰው ነበር ያኔ ኮምፒት ስናደርግ የነበረው። ሰው እኔ በልጥ አለ አይደለ? ከማን ጋር? ከሌሎች ሰዎች ጋር አሉ ሌሎች ወንዶች፣ አንቺ ቆንጆ ነሽ፣ አንቺ እንደዚህ ነሽ ምናምን እዛ ስትጨፍር ምናምን የሚያዩ ማለት ነው። ቲክቶክ ላይ ትጨፍር ነበር እና እኔም ነው አሁን በኋላ ካለፈ በኋላ ይቆጨኛል። ስህተት የሰራሁት መጀመሪያ መግቢያው ላይ ነው፣ አመራረጤ ላይ ምናምን። ሌሎች አሉ መሟላት መደረግ የነበረባቸው መጠናናት ምናምን የሚባለው ነገር። ኤኒዌይ ሚዲያ ላይ ያወጣሁት እኔ ደስታዬን ማካፈሌ ነው። በእኔ ቤት በቃ እሷን ሳገኝ ሰዎችም ቀድመው እንደመከሩኝ ይሄን ያለፈውን ችግሬን ረስቼ ትዳር ይዤ በቃ መኖር ነው የኔ ፍላጎት። ሰዎችም እንደዛ ነበር የሚመክሩኝ።
So ይሄንን ደስታ የሚጋሩ በጣም ብዙ ሰዎች ስላሉ ስፔሻል ኬዝ ነው ያልኩሽ ለዚህ ነው ወጥቼ ተዋወቁልኝ አልኩ እሷ እየተደበቀሽ ብታስቸግርም በዛ ሰዓት ማለት ነው አይተሻላንሽ አስተዋወቅኩኝ በቃ የዋጣጨን ከዚህ በኋላ ቤተሰብ መፈለጉን ትቼ ትዳር ይዣለሁ ከሷ ጋር ነው ህይወቴ ብዬ እኔ በነገራችን ላይ ትዳር ሲይዝ የመጀመሪያዬ ነው እዚህ በጓደኝነት ጓደኞች ሊኖሩኝ ይችላሉ ግን ያ አያዛልቅም ጊዜያዊ ነው ገባሽ እሷን ሳገኝ በመልኳ ብሳብም አላማዬ ግን አንድ ነው ትዳር እውነተኛ ትዳር ይሄ ቀልድ ያለበት ምናምን አይደለም እኔ ብዙ ጊዜ በስራዬ ሲሪየስ ነኝ የሆነ ስራ ከሰጠሽኝ ያችን ስራ ለመጨረስ በጣም እጥራለሁ ሶ ትዳሩንም እንደዛ ነው የምወስደው ይሄ ሄድ መለስ ወይም ደግሞ ቀለል አድርገሽ የምታየው ነገር አይደለም ለኔ በኔ መልከታ ማለት ነው አመራረጥ ላይ ተሳሳትኩ እንጂ ትዳር ውስጥ ገባሁ ብዬ ሳስብ ግን ሲሪየስ ነበርኩ ስለዚህ ሚዲያ ላይ መውጣቴም በሰዓቱ ልክ ነኝ ነው ነው በቃ የደስታ የተካፋ የሆኑ በጣም ብዙ ሰዎች አሉ በአለም ዙሪያ እንኳን ደስ አለህ ያሉኝ በጣም ብዙ የጠየቁኝ ሰዎች አሉ በጣም you know ኢትዮጵያዊነቴን ወደዋለሁ እንደዚህ ሲያረጉ ሰዎች ሳይምናን በጣም ደስ ይለኛል you know እንደኔ አይነት ሰው of course treatment ያስፈልጋል ጠባሳ አለብኝ ብዙ ተጎድቻለሁ you know ጓደኞቼ ኋላ ቀርተው እኔ ብቻ ነኝ አሁን ላለሁበት ደረጃ የደረስኩት እነሱንም እንደውም ሄጄ ወላ ለመርዳት ሞክሬ የሆነ ቪዲዮ ሰርቼ አይተሽ ከሆነ የማይመለሱበት ደረጃ ደርሰው ካቀም በላይ ሆኖብኝ ነው ከክፍለ ሀገር የተመለስኩት ማለት ነው ጎዳና ላይ ወጥቶ ናቸው አዎ በቃ አዲክትድ ሆነው ምናምን ራሳቸውን ጥለው አንዳንዶቹ ነጋዴ ምናምን ሆነው ሹልክ ብለው ያመለጡአሉ ግን የተወሰኑት በቃ ተስፋ ቆርጠው ምናምን ብዙ ነገር ተበላሽቶባቸው ቀርተዋል 3 4 ጊዜ ሄጄ ደጋግሜ እነሱን ለመቀየር ሞክሬአለሁ አንዳንዶቹ በፈቃደኝነት አንፈልግም ብለው ሚዲያ ላይ አንወጣም ብለው ያው ተተውታል ካሜራ ፊት ላለመቀረብ ምናምን አንዳንዶቹ ደግሞ በጣም አዲክትድ ሆነው ተበላሽተው ይቀራሉና ከነዛ ሁሉ ያወጣኝ አምላክ እግዚአብሔር ይመስገን ለዚህ መድረስ ቀላል ነገር አይደለም ሰውም ጥሩ ነገር ስትሰሪ ያው ያበረታታል የሚነቅፍም በዛው ልክ ይኖራል you know ለእያንዳንዱ አክሽን ሪአክሽን አለ እና ሚዲያ ላይ የወጣውበት ሶወጣ ሚዲያ ላይ ሆን ብዬ ነው ያረኩት እና ባክግራውንድ ታሪክ አለ ላንቺ የምነግርሽ አሁን ማለት ነው ያ ባክግራውንድ ታሪክ ቢኖርም ለህዝቡ ለእኔ ለሚደግፈኝ ሰው ደስታ ወጥቼ ይውልኝ አልኩኝ ለምን ኦልሬዲ እኔ የፐብሊክ ሰው ሆኛለሁኝ መጀመሪያ ላይ ህይወቴን ስናገር ነው የፐብሊክ ሰው የሆንኩት ከዛ በፊት ብዙ ሰው አያቀኝም ይችላል እና ያኔ ነው እውቅናውን የሚያገኘው አንቺ ጋር ወጥቼ በነበረ ሰዓት ስለዚህ ስናገር you know ጥሩ ነገር ነው ሰው ደስ ይለዋል ትዳር ያዘ ስጦታው በቃ አረፈ ምናምን ብሎ ስለሚያስብዬ ደስ አለኝ በደስታ ወጣኋት ግን አሁን ላይ ሳስበው ስተት ሆኖ አገኘሁት ምክንያቱም ለነሱ መናገር ያደለም ስተቱ ለነሱ ደስታዬን ተካፈሉ ማለት ያደለም ስተቱ አመራረጤን መጀመሪያ ስላላስተካከልኩ ሮንግ የሆነ ሰው ማለት ማይ አስፈላጊ ያልሆነ ሰው አመራጥ ላይ ተሳሳትኩበት ሰው ስለሆነ ያቀረብኩት ያ ነው የሚጻጽታኝ ስለዚህ ጥሩ ሰላማዊ የሆነ ጤናማ የሆነ ግንኙነት ካለሽ ጥሩ ነገር የምትሰሪ ከሆነ ፖዚቲቭ የሆነ አትሞስፌር ካለሽ ማለት ነው ሚዲያ ላይ ብትወጪ ችግር የለውም ችግሩ ትዳር ውስጥ ስንገባ ሌላ የሚያማልል ነገር ካየን ወደ ጎን ሺፍት ልናረግ የምንችልበት ሲቹዌሽን ይፈጠራል ያ ነው ስህተት የተፈጠረው በዛ ነገር ነው ልልሽ ነው መልካም ነው እንግዲህ አሁን ለምን መጣህ አለልም የተገናኘንበትን ጉዳይ ካንተ መስማት የሚፈልጉ ብዙዎች ይኖራሉ በራስህም ሚዲያ በራስህም ዩቲዩብ ቻናል ላይ ይሄን ቀርጻ በመናደርግበት እለት በጣዋት ላይ ገልጸሃል እንደውም ምንም ሐሳብ ሳይቆራረጥ ሰዎች እንዲሰሙ ስለፈለክ ቀጥታ ስርጭት ላይ መግባትህንም ገልጸሃል እኔም ጋር ስለመጣ እግዚአብሔር ያክብርልኝ አመሰግናለሁ መስዬ ይቅርታ አቋረጥኩሽ በዛ ሰዓት እንቅልፍ አልተኛውም እስካሁን ድረስ አልተኛውም ለሊት ማታ ላይ ያንንም ቪዲዮ ካየው በኋላ አልተኛውም እና
እንዴት ነው መልስ መስጠት ያለብኝ? በፊት ላይ መጀመሪያ አርብለት ያንን ቪዲዮ ላይቭ ላይ የሰራሁት የኔ ቪዲዮ አለ አይደል? እሱን ስሰራ ዲቴል ነገር አልተናገርኩም። ጀስት እንደዚህ ያለችኝ እንደዚህ አረጋች ምናምን ቢየን የተናገርኩት በጣም ኢሞሽናል ሆኜ ነበር። ግን ስሜቱ በጣም ያስጨንቅ ነበር። ባትናገረውም በቃል ያ እናንተ ስለማታዩ ሚዲያ ላይ የዛን ቀን ብቻ ስለወጣሁት እንጂ ሌላ ጊዜም እንደዚህ የተፈጠሩ ጊዜያቶች አሉ። ሶ አሁን ላይ ወጥቼ ስናገር የመጨረሻ ይመስሎ ስለተሰማኝ ነው የተናገርኩ። ላይቭ ላይ ያስወጣኝ ምክንያት ማለት ነው። ከድርጊቷ ከነገሮች ከተፈጠረው ነገር ከአትሞስፌሩ ከዛ በመነሳት በቃ ይሄ ነገር የመጨረሻ ነው ብዬ እዛው ላይ ደመደምኩ። ቢካዝ አከራዮቻችንም ተሰላችተው ነበር በእኛ ጭቅጭቅ ምናምን እና ጥሩ ስሜት አልነበረም። ቀላል ነገር በቀላል የሚፈታ ነገር ነበር። ፖዚቲቭ በሆነ መንገድ በሳል በሆነ መንገድ መልስ ብትሰጠኝ በቀላሉ የሚፈታ ነበር። ግን ላይቭ መውጣቱ ግን ዳስፈላጊ ነበር። አሁን ነገሮች ደስፐሬት ሆኝ በጣም በዚህ ደረጃ እንዲለጠጡ ያደረጋቸውና ያንዳንዱ ጋር የናንተ መለያየት ጉዳይ ሆኖ እንዲሆነ እሷ እሱ የሚለው ነገር ሊመጣ የቻለው ያቺ የቀጥታ ስርጭት ፍቅሩ ሰየው ላንተ ደስታ እንኳን ደሳለ ለማለት ብዙ ያንተን መልካም ነገር የሚፈልጉ ስላሉ ወስነህ ነው። ጸቡ ግን በጣም ብዙ ሰዎች እነቴን ነው ምለ ተጨንቀው አንድ ተመልካቼ እንደው አታምኝኝም 100 ጊዜ ደወልኩለት ብላኛለች። በዛን ያህል እንትን እነሱ ቀጥታ ሳያገኙ ሲቀሩ እኔ እንዳገኘህ እባክሽ ሲሉኝ ነበር። ስልክ ደግሞ ጥሪ ነው የሚያስተላልፈው ቀጥታ አይጠራም። ስልክ ከዚህ ቀደም ሞክሬዋለሁና በጣም ብዙ ሰው ተጨንቋል። አንተም የነበርክበት እሷም የነበረችበት ምክንያቱም የኔ እውነት ብላ ስትመጣ ደግሞ የነበረችበትንም ስሜት ለማየት ችለናልና የሆነ ሆኖ ብቻ ያቺ አርብ ላይ የተለቀቀችው ቀጥታ ስርጭት ስሜትህን የገለጽክበት መንገድ መከፋትህን መሸከም እንዳቃተህ ይገልጽ ነበር። ትክክል። በጣም ከፍቶ በቃ ጥግ ላይ በቃ አላል ጭንቅላቴ የመጨረሻ ብዙ ስቴፕ ሄጄ አመቀው በቃ ከዚህ በላይ አይሆንም የሚባለበት ደረጃ ላይ ሲደርስ ነው ያ ላይቭ መሆኑን ነው አሁን የተቃወምኩት ገብቶሃል። ያ ባይተላለፍ በቃ ነገሮችን እኮ እዛው ጋር በሽማግሌ የሚሆን በጉርብትና እዛ አካባቢ ባሉ ሰዎች ነገሩ ቢደመደም ሰዎች ካልተስማሙ መለያየት መፍትሄ ነው ከሚሉት ወገን ነኝ። ምክንያቱም አብሮ ሆኖ ከመቋሰል መለያየት ጥሩ አማራጭ ነው። ላይቭ መሆኑ ነው ግን እንደው አሁን እሷ ሆንኩ ያለችው ያንን ያደረኩት ለምን ይመስልሻል መሲ? ሳል ነግርሽ ማለፍ አልፈልግም። ያንን ያደረኩበት ምክንያት የተናገረችው ቃል መጥፎ ነው። ዝርዝሩን ካወራውልሽ ማለት ነው ጊዜ ይወስዳል። አርጊው አደረግን በሆነ ነገር ተነጋገርን። ከአስመላሰኝ አለች ለሊት ላይ ተነስተ እዛ አይቻለሁ ሁኔታውን ጠዋት ላይ ስትነሳ እሷን ላለመቀስቀስ ማታ ላይ ስላመማት ላለማስነሳት ምናምን ብዬ ምግብ ስጪኝ ምንም አላልኩም። ሙዝ ነበረ ከጠረጴዛ ላይ ሙዝ አንስቼ በላ። ስበላ ለካ ከጀርባ የሆና ትቆለጨለጫለች ታየኛለች። ስታይ ሙዝ እየበላ ነው ስጠኝ አባዬ አለች። ሰጠኋት። አባዬ ነው የምትለ? ብዙ ጊዜ እኔ እና እሷ ውዴ ነው የምንባባለው። እሷም ውዴ ነው የምትለ እኔም ውዴ ነው የምላት። እና ስጠኝ አባዬ አለች በዛ ሰዓት። ከዛ ግማሹን ካፌ ለነት የሰጠኋት እንደ በላች ያችን አስመለሰኛለች። ተመልሳ ተነሳች እና እንትን አለች። አይ ነው ትክክለኛ ይሆን አይሆን ቢካዝ ከዚህ በፊት ሌሎች ምልክቶች አይቼ ቀልድ ነው ብላኛለች። ታያለሽ የምን ምልክቶች ናቸው? እንደዚህ ኖ የእርግዝና አይደለም አመመኝ ብላ አክት ታደርግና ከዛ እኔ በጣም ኦቨር ስጨነቅ አይ ኦኬ ነው ቀለል አድርገው ምናምን ትለኛለች። እና እንደዛ ሊሆን ስለሚችል ብዬ ቀለል አድርጌ ካመመሽ ወዴ ሆስፒታል እንሂድ አልኳት። ካመመሽ ሆስፒታል እንሂድ እኔ አም ኖት ዶክተር እሷን እንደዚህ ትሪት ላደርግ አልችልም። ማድረግ የምችለው በአቅሜ ሆስፒታል ወስጄ ሲሪየስ ከሆነ ህመሟ ማለት ነው ሆስፒታል ወስጄ እሷን ማሳከም ነው። ሰው በተደጋጋሚ ነገርኳት
አይሆንም አልሄድም ምናምን አለች። ከዛ ነው እንግዲያስ እኔ ሙዚቃ ቁጭ ብዬ ምንም አልሰራም። ክላሴ ከሰዓት ነበረ። አንድ አለቃዬ እዛ አብሮኝ የሚሰራ የተማሪዎች እንደዚህ እንደዚህ ነገር ማዘጋጀት አለበት ሲለኝ እሺ ብዬ ተነስቼ ሄድኩኝ። ከመሄዴ በፊት እዛ ቤት ውስጥ ለምታገለግለው ሰራተኛ እባክሽን ማታ ላይ ሲያስመልሳት ነው ያደረና እየመጣሽ ጎብኘት ታርጊያትን የወደ ስራ ሄጃለሁ ብዬ ቀድሜ ተናግሬ ሄድኩ። ለምን ዝም ካልኩኝ የሆነ ችግር ቢያጋጥማት እንኳን ማንም አያየም ብዬ። እናንተ ጋር የምትሰራ ነች? እናንተ የምታገለግላችሁ የግቢው? የአከራቢያችን የግቢው ማለት ነው። ከዛ እሺ ብላኝ እኔም ወጥቼ ወደ ስራ ሄድኩ። እንዳልኩሽ ሙዝ ሰጥቻት የበላሽ የተቆለጨለጨሽ ነው ቻው ብዬ የወጣሁት። እዛ ግማሽ መንገድ ሄድኩኝ። ወደ ፈረንሳይ ኤምባሲ አካባቢ ስደርስ ደወለች። አልሄድም ስላለችኝ ተናድጃለሁ። ሆስፒታል ከዚ እውነተኛ አመመኝ ካለች አክት እያረገች ካልሆነ ነይ እንሄድ ስላት እሺ ብላኝ መሄድ ነበረባት። እዛ በዛ ደጋግሜ የጠይቂያት እምቢ ስላለችኝ አክት እያረገችም ሊሆን ይችላል ብዬ ተነስቼ ሄድኩኝ። ግማሽ መንገድ ስደርስ ደወለች። ሁለት ጊዜ ደወለች። ስለተናደድኩባት አላነሳውም። በሶስተኛው አነሳዋት። አንድ ደቂቃ ነው ያወራዋት። ወደ ሄድክ ማለት ነው አለች። አዎ ስራ አለብኝ፣ አንቺ ጋር ቁጭ ብዬ ድብርት ነው የማመጣብሽ። እዛ ሄጄ ግን ብሰራ ብዙ ነገር ለውጥ አመጣለሁ። ይሄን ነው ያልኳት። አንድ ደቂቃ ከዛ ነው እንደዛ ነው አለችና የሆነ ያዘነ ወይም የተከዘ ሰው የሚያወጣው ድምፅ የለም፣ እንደዛ አይነት ድምፅ አወጣች። ያንን ድምፅ ስታወጣ ተሰማኝ። እኔ ስልኩን ራሴ ዘጋሁትና ዞሬ እንደገና ወደ ቤት መጣሁ። ስራ ቦታም አልደረስኩም። ደርሼ ስመጣ መኪና ከውጭ አቆምኩኝና ግቢ ከፍቼ አንኳኩቼ ገባሁ። እዛ ያቺ አደራ ያልኳት ልጅ ምን ሆነ ተመለስክ ስትለኝ ቁልፍ ረስቼ ያልኳት፣ ግን ቁልፍ አይደለም ያስመለሰኝ። ከእሷ ጋር የነበረ እንትን ያ ትሄጃለሽ አትሄጂም ሆስፒታል እንደዛ ነበር። ከዛ ልክ በሩን ከፍቼ እንዲህ ገርበብ ነበር ያለው። ከፍቼ ስገባ ፈገግ አለች። ምን ሆነሽ ነው ፈገግ አልሽ? አንተ ስለመጣህ አለች። ኦኬ ሰው አሁን እንሂድ፣ ለአንቺ ብዬ ነው የመጣው። ድምፅሽን ሰምቼ የሆነ ያሰቀለለ ህፃን የለም፣ ልክ እንደዛ አይነት ነገር ፊሊንግ ተሰምቶሻል ብዬ ስላሰብኩ ነው የመጣሁት። ስለዚህ ነይ እንሂድ ብዬ ለመንኳት። ይህ እኮ ታዲያ ፍቅርን እኮ ነው የሚያሳየው። ነው ደግሜ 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 ጠየኳት። አሁንም አልሄድም አለች። ተመልከች፣ ስራ ልሄድ ብዬ ስራውን ትቼ ወደ እሷ መጥቼ ለእሷ አስቤ እንደገና ስመጣ እምቢ ስትለኝ ምንድን ነው የምትፈልገው? ይችልች ዝም ብሎ እንድቀመጥ ለእኔ ያ ትርጉም አልሰጠኝም። ምንድን ነው እኛ ወጣቶች ነን ቀልጠፍ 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 ብለን ስራ መስራት ያለብንን ሰርተን የሆነ ለለውጥ ነው መትጋት ያለብን። እሷ እዛ ተኝታ ከሳቀች በኋላ አልሄድም አለች። ምንድን ነው ይሄ? ቀልድ ነው እንዴ? ይሄ ነው በቃ የጸባችሁ መነሻ? አይደለም። ከዛ በኋላ ተከትሎ የመጣው ነው ነገሩን የበለጠ ያጋጋለው። ለምኝ የመጨረሻ ላይ እሺ አለችኝ ሆስፒታል እንድንሄድ። ልብስ አውጣልኝ አለች። ከአልጋው ስር ሻንጣ አወጣሁኝና ክፍት አደረኩላት ቶሎ እንድትለብስ። የሻወር ልብስ ይዛ ወጣች። የሻወር ልብስ ይዛ ወጣችና ቀጥታ ወደ ሻወር ቤት አይደለም የገባችው፣ ወደ ጎረቤት ቤት ሄደች። ሁለተኛው ዋናው ያናደደኝ ነገር ይሄ ነው። ጎረቤት ቤት ሄዳ ሻምፖና ኮንዲሽነር ይዛ መጣች። እቺ የሻምፖ ነገር እንደውም በጣም ፌመስ ሆና ኤግዛክትሊ ሻምፖና ኮንዲሽነር ይዛ መጣች። ይህ ነው በጣም ቦግ አልኩ፣ በጣም ተናደድኩ። አንደኛ ከቤት እንደዛ ሆና ወጥታ ለእኔ በፍቅር ውዴ ሻምፖ ኮንዲሽነር ይሄኛው አልተስማማኝም ከእነሱ ልጠይቅ ልሄድ ነው ብላ በፍቅር ብትጠይቀኝ ምንም አይመስለኝም ነበር። ላጥ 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 አለች ሄደችና እንዴት አድርጋ እንደሰጧት አላቅም ይዛ መጣች። ይሄ ምንድን ነው ትርጉሙ? ምንድን ነው አልኩ፣ ሻምፖና ኮንዲሽነር ትርጉሙ ምንድን ነው? ይሄ ወር ባልሞላ ጊዜ ውስጥ ገዝቼልሽ በጣም ብዙ ነው፣ ኤክስፓየር ገና አላደረገም፣ ረጅም ጊዜ ይቆያል፣ አዲስ ምርት ነው እና ይሄን እኔ የገዛሁልሽ ባልሽ የገዛልሽ ነገር እያለ ለምንድን ነው የሰው ይዘሽ የመጣሽው? ይሄ ምንድን ነው ትርጓሜው? ምን የሚያስተላልፍ ይመስልሻል?
አልፈልግም አለች። ለምን? በባልሽ ልትኮሪ አይገባም? ባልሽ የገዛልሽ ነገር ሊያስደስትሽ አይገባም? ይሄንን ነው በአቅሜ ማድረግ የምንችለው። ስለዚህ በዚህ አትሊስት እውነተኛ ፍቅር ከሆነ በዚህ መርካት አለባት። እውነተኛ ካልሆነ ኦፍኮርስ ምንም አያስደስትም። ገብትሻል? ከዛ በይመልሽ፣ እኔን ልታሳጪ በጎረቤት እኔን ልታሳፍሪ ነው እንደዚህ ያደረግሽው? ቢያንስ እንኳን በፍቅር ጠይቀሽኝ ልሂድ እንደዚህ ላምጣ ብለሽ ፈገግ ብለሽ ጠይቀሽኝ ቢሆን ምንም አይመስለኝም ነበር። እኔም ያመረርኩት የተናደርኩብሽ ዝም ብለሽ ሄደሽ ከሰው ይዘሽ መጣሽ፣ እኔ የገዛሁልሽ እያለ ያውም አሪፍ እቃ ይዤ መጥቼልሽ ምናምን አልኳት። በዛ ተናደርኩ። ሻወር ቤት ገባች፣ በሳሙና ብቻ ታጥባ ወጣች። ከዛ ከወጣች በኋላ ድጋሚ ምን ታደርጋለች? እንትን አልሄድም አለችኝ፣ ወደ ሆስፒታል አልሄድም አለች። እኔ ተመልከች፣ ሰዓት የለኝም ለነገ ኤግዛም አዘጋጅ ተብዬ እሱን ለማዘጋጀት እየጣደፍኩ ነው። የዛኑ ቀን ስለደወልልኝ ከዛ በፊት አላቅም ነበረ። እሱ ሲደውልልኝ አብረን ስለምንሰራ እሺ ብዬ ልዘጋጅ እያሰብኩ ነው። ታይም ይፈልጋል ያ ነገር። እሷን ቶሎ አድርሼ ወደዛ ወደ ስራዬ ለመመለስ ነው የኔ ሀሳብ የነበረው። እዛ አልሄድም አለችኝ። ዋት ቀልድ ነው እንዲህ ነገር? ለእሷ ብዬ መጥቼ አቋርጬ ትሪት አድርጌ እንደምንም ብዬ ከመኝቶ አስነስቼ ሻወር ቤት ሄዳ ስትመጣ አልሄድም ማለት ነው ማለት ነው። ዝም ብሎ ቀልድ ነው የሚመስለው። ላይክ እኔ ቁም ነገር ነው በዛ ሰዓት የማወራው። አብዛኛው እኔ ትዳሬ ላይ ቁም ነገር ነው የማደርጋቸው ነገሮች። ሳወራም በቁም ነገር ነው የማወራ። ይሄ ቀልድ ምናምን ብዙ አላበዛም። የቀልድ ሰዓት አለን፣ ግን አብዛኛው የቁም ነገር ሰዓት ነው ከእሷ ጋር ማለት ነው። እና እሷ ደግሞ ጨዋታ ትወዳለች። የሆነ ቻይልድሽ አይነት ባህሪ አለባት። እኔ ካሳለፍኩትም ላይፍ ይሆናል ከተማርኩትም ትምህርት ይሆናል ነው። በዛ መዛ ምክንያት አብዛኛውን በስራ ቦታም ብትሄጂ፣ በግል ህይወቴ ባለው በትዳሬ በምናምንም አብዛኛውን ሲሪየስ ነኝ። እኔ ሲሪየስ ልሽ ያን ያህል የሆነ ዲክታቶሪያል ምናምን ሆነው ምናምን ሳይሆን በቃ ቁም ነገር ማውራት ባለብን ሰዓት ቁም ነገር እናወራለን፣ እንግባባለን፣ ዲስከስ እናደርጋለን፣ እንግባባለን አይደል። ቀልድ መቀልድ ባለብን ሰዓት በቃ በዛ እንደዛ ነኝ እኔ። ሰው ይሄ ከላይፍ ኤክስፒሪየንስ ያገኘሁት ነገር ነው። ይህንን እየተጠቀምኩ ስለሆነ አሁን ላለሁበት ማንነት የደረስኩት። ኦፍኮርስ ትዳር ላይ ሞክሬው አላቅም፣ የመጀመሪያ ነው። ኤኒዌይ በዛ በጣም ተናደድኩኝ። በመሀል ሰው ደውሎልን ስልክ እያወራው ሚዩት አረኩት እንዳይሰሙን ማለት ነው። ቢካዝ ከዚህ በፊትም እኔና እሷ ተጣልተን እንደዚህ አይነት ችግር ተፈጥሮ ስልኩን አንስቸው ጭቅጭቁ ያንን ሰው ረብሾት ነበር። እንደዚህ አይነት ነገር እንዳይፈጠር ብዬ ሚዩት አረኩት። ጭራሽም ላላነሳ ነበር፣ ግን ረጅም ጊዜ ስላላወራኋት ሚዩት አረኩኝና ከእሷ ጋር አርጊው ማድረግ ቀጠል። ያንን በማድረግ ሰዓት እኔን ማሳጣት ነው አለች። ስልኩን ነጠቀችኝና ዘጋችው መስሏት ነው ሊሆን ይችላል። ከዛ እኔ ዝግ እኮ ነው ሚዩት አድርጌዋለሁ ምናምን አልኳት። ኦል ኦፍ ሳደን ያንን ሀሳቡ አንትታ ለከሌ ምንድን ነው ያልከው አለች። ስሙን ለፕራይቬሲ ውዬ አልጠቅሰውም፣ እዛ ግቢ ውስጥ የሚኖር ሰው ነው። ለእሱ ምንድን ነው ያልከው አለች። ከእሱ ጋር ተገናኝቼ አላቅም፣ ረጅም ጊዜ ነው፣ ከበዓል በኋላ አላገኘሁትም። ማለት እንዲህ በውጭ ሀይ ሀይ ነው እንጂ እንደዚህ ተገናኝታ አናወራም። ምን አልኩት፣ ለካ ይቺ ልጅ እዛ ቤት ውስጥ ብቻዋን ብቸኝነት ስሜት እንዳይሰማት ሙያ እንድትማር እያረኩ ምናምን ከእነሱ ጋርም ጉርብትና እንድትፈጥር በተለይ የመጀመሪያዎቹን ሶስት ወር አራት ወር በጣም ለፍቻለሁ። ሽንት ቤት ስትሄድ ተሳቃ ነው የምትሄደው ይቺ ልጅ። ውሃ መድፋት አትፈልግም፣ ሰው እንዲያያት አትፈልግም ግቢ ውስጥ። እናትዬ እምላቸው አሉ፣ ልክ እኔ እንደ እናቴ ነው የማያቸው። እዛ ግቢ ውስጥ ስገባ በጣም ትሪት አድርገው አራት ዓመት አብሬያቸው የኖርኩ ሰው ናቸው። በጣም የተባረኩ ሰው ናቸው እሳቸው። እንደምንም አደፋፍሬ አንድ ቀን በባሊ ውሃ ይዛ ስትሄዳዩና አሁን ደግ አረክ አለኝ። አሁን ጥሩ አርገሃል አለኝ። ማለት ተነስታ መስራት ጀመረች። የመጀመሪያውን ሶስት ወር ምናምን ስራ አትሰራም ነበር። ስራ አትሰራም። ሆቴል ነው የምንበላው፣ ቴካዌ ይዘን ነው የምንገባው፣ ልብስ ውጭ ነው የምናሳጥበው። አስቤ ሁሉ ነገር የሚሰራው የሚደረገው ከውጭ ነው፣ ጨርሰን የምንገባው እና እንደመጣች በጣም አፈቅራት ስለነበረ በጣም ወዳት ስለነበረ ፍሪ ዊል አል እሷ ነፃ መብት አላት። ማለት የትም ቦታ ልሄድ ካለች መሄድ ትችላለች። እኔ አልያዝኳትም፣ በቀለበት አልያዝኳትም፣ በጋብቻ አልያዝኳትም። እንደመጣች አብረን የነበርን ጊዜ ማን የመጀመሪያዎችን ሁለት ወር ሶስት ወር
ስለዚህ እሷን ለማጣት ብዬ እሷ የምትፈልገው ነገር በአቅም የበፈቀደው መንገድ ለማረግ ሞክር ነበር። አንዱ የማረገው የተለያየ ቦታዎች እየወሰድኩ ማዝናናት ጥሩ ጥሩ ቦታ የሚባሉ ቦታዎች እየወሰድኩ በቃ የሆነ ደስ የሚል እንትን ለመፍጠር ኢንቫይሮንመንት ለመፍጠር ማለት ነው። ያ ነገር አሰነፋት ይመስለኛል። ቤት ውስጥም ድብርት የፈጠረባት ይመስለኛል because እኔ ስራ መሄድ አለብኝ ግዴታ ነው። በሳምንት 5 ቀን የምሰራውን ስራ ወደ 2 ቀን የቀየርኩበት ጊዜ ማለ በጣም ታይት የሆነ ማለት ነው። ቀሪውን ጊዜ ለሷ ለመስጠት ብዬ እሷ እንድለያት ወደ ስራ እንደሄድ አትፈልግም ነበር። በተለይ የመጀመሪያዎቹ 3 4 ወራት ማለት ነው። ከዛ በኋላ ነገሩ ሲደጋገምና በዚህ ጉዳይ እየተካረን ስንመጣ ግዴታ እኔ ስራ መሄድ እንዳለብኝ አስረግጬ ስናገር በቃ ሂድ ማለት ጀመረች እንጂ የመጀመሪያውን በጣም ነበር የምቸገረው። እሷን እንዳላጣ ፈልጋለሁ ግን ደሞ አላደ ስራ መስራት አለብኝ። ግን ያው ከፍቅር ነው አይደለ? አንተም ካለ ፍቅር ከፍቅር ነው ሌላ ነገር እኮ የለውም ከፍቅር ነው። እሷም ከፍቅር ሊሆን ይችላል ያን ያደረገችው እረዳለሁኝ እኔ። ግን ይሄ ቻይልዲሽ ነው because ሰው መስራት አለበት። ሄደሽ ስራ ሰርተሽ ጠንክረሽ ነው ለውጥ የምታመጪው። እንደዛ መሆን አለበት። እና እኔ ጠንካራ ሰራተኛ ነኝ ስራ ወዳለሁኝ በጣም። በተለይ እሷን ካገኘው በኋላ አብዛኛውን ጊዜን በስራ ነው ማጠፋው። ታየኛለች እሷ እንደውም በኖርማል ሰዓት እኮ እሷ ምንድነው የምትለኝ አንተ እኮ የንታታሪነትህን ነው የምወደው ትለኛለች። ጥሩ ኢንቫይሮንመንት ባለበት ሁኔታ ላይ ማለት እንደ ጻምናን በሌለበት ግን ያንን ፕራክቲካሊ ሳደርገው ደግሞ ብዙ የመጀመሪያዎች 3 4 ወር አትወድም ነበር። ኤኒዌይ በዛ ሁኔታ ውስጥ ያለች እሷ ስራ አትሰራም ምናምን ሰዎቹ ላይክ እኔም በሆን ላስበው የምችለው ሚስቱናት ወይስ ምናምን ብሎ ለመናገር ያጠራጥራል። ከዚህ ምንም አይነት ስራ አትሰራም የመጀመሪያዎች 3 ወር ምናምን ማለት ነው። እኔ ከውጭ እየወሰድኩ ነው እሷን ማጣት ስለምፈልግ ስለማልፈልግ ብዙ ነገሮችን ከውጭ እሷን የሚያስደስት ነገር እያረኩ ነው የቀጠልኩትና ቀስ በቀስ ግን ውሃ ማስቀዳት ሲጀምር ላይክ ከቤታችን በጣም እንደዚህ ብዙ አይራራቅም እንትኑ ማለት ነው። ከዛች ለመሄድ ግን ወደ ሬስትሮም ለመሄድ ምናምን ሰው እንዳያት ተጠንቅቃ ነው የምትሄድ። ልክ ሰው የለም አለ ብላጭ ወለቃይታ ከበር የምትወጣ የሆነ ሰው እንዳያት አትፈልግም ነበር። ያንን አሁን ላይ ሆኜ ሳስበው ለምን እንደዛ አደረገሽ እየሳስብ ከኔ ጋር ወደፊት መኖር ፍላጎት ላይኖራት ይችላል ለምን ትሸሸጋለች ቢያዋት ምን ችግር አለው because እነሱ እዛ ቤት ያለው ሰው በሙሉ የኔን ታሪክ ያውቃል እና አግብቼ ትዳሪጄ ምናምን ልጆች ወልጄ እንድሮ በጣም ይፈልጋሉ በተለይ እናቴ የምልሽ ይፈልጋሉ ያንን ነገር እና እኔ ማግባቴ ያስደስታቸዋልኝ መጥፎ ነገር የለውም። የሰረቀ ሰው ነው የሚደበቀው የሆነ ነገር ያለበት ሰው ነው የሚደበቀው። የመጀመሪያዎቹ 3 4 ወር እንደዛ ነበር ነው እና ያው ግምትህ ነው አሁን ላይ ሆነ እንደዛ ሆኖ አገኘሁት because መደበቀ ያስፈልገውም እኔ ኦፊሻሊ ዩቲዩብ ላይ አውጥቻት የልጆቼ ወደፊት እናት ፍቅር እስከ መቃብር ምናምን ብዬ ተናገርኩት አለ አይደል በቃ ስላመንኩበት ነው ትዳሩን መስፈርቴ ነው የተሳሳተው መልክ ብቻ እቺ መግባቴ እንጂ ትዳር ስለኔ እውነቴን ነበር። ያው መቻቻል የሚባለው ለትዳር ትልቅ መሰረት ነው። የመጀመሪያዎቹ 5 አመታት ጥንዶች ይበልጥ የሚተዋወቁበት ነው ተብሎ ይታመናል። ምንም እንኳን በጓደኝነት ቢቆዩም ትዳር ብለው ከመሰረቱ በኋላ የመጀመሪያዎቹ 5 አመታት ህይወትን ከአንድ ብርቱ ሁለት መዳኒቱ ብለው የሚገፉበት እንደሆነ ይታወቃል። ግን ደግሞ አሁን አንድ አባባል አለ የትዳር ፍጻሜን በተመለከተ ሴት ባለች በአመት ወንድ ባለ በለት ይባላል። ወንድ ልጅ ከቆረጠ በለቱ ያ ትዳር ይፈርሳል ሴት ልጅ ግን ካለች አመት ያህል ልትታገስ ትችላለች የሚል ትርጓሜ ያለው ይመስለኛልና አንተ በዛንለት እንግዲህ የነገርከን እውነት ለመናገር አሁን አንተም ተረጋግተህ ስታስበው እነኛ ነገሮች ትዳርን ያህል ነገር ለማፍረስ ያበቃሉ የሚለውን አንተም ቀላል ነገሮች እንደነሆኑ የነገርከኝ ነበር። ልክ ነሽ መሲ አሁን ቀላል ነገር ነው ግን አንተ በለት ተደጋግሞ በቃ በለ ስትል ላይቫ ወጣውና ቆረጥከው ይሄ ነው ሲደጋግም በቃ አከራዮቻችን ራሱ ሰለቹ። እኔ በተፈጥሮዬ ድምጼ ላውድ ነው ተፈጥሮ አሁን አንዳንድ ሰው አለ በጣም ዝቅ ያለ ድምጽ ያለው አለ ከፍ ያለ ድምጽ ያለው አለ። በርግጥም ያው በትምርት ቤትም እንደዚህ ረጅም አመት ስላስተማርኩ ማለት የዛም እንትን ሊሆንም ይችላል
እና ስናገር ጮክ ብዬ ነው የምናገረው ላይክ በተፈጥሮ ስለሆነ የኃይለኝነት ምናምን ሳይሆን ተፈጥሮ ስለሆነ ማለት ነው እና የሆነ የዛለት ደግሞ ንዴት የዛኔ የመጨረሻ ደግሞ ቁጣ እል ለቅሶ ምኑ ያ ሁሉ የመጣው ተጨመረና እንትና አለ አሁን በዛ ሰዓት እሷ ያንን በማድረጓ የሆነ ርምጃ እምትወሰድብኝ በሰው መስሎ ተሰማኝ because ማማከረው ሰው ስለሌለ ቀጥታ ወደ ሚዲያ መጣውና ተናገርኩት የመጨረሻዬ እንደሆነ አውቄ ማለት ነው እንጂ ነገሮች መረጋጋት ይችሉ ነበር መጀመሪያም ራሱ ማለት ነው ወደዛ ሄ እልህ ውስጥ ምናምን ብዙ ጊዜ እኔና እሷ ማነስማማው ምን መሰለሽ እልህ ውስጥ አስገባኛለች እልህ የሆነ በትንሽ ነገር የሆነ ነገር ዲስከስ እናደርግ ይጀምርና ከዛ በጣም ታጋግለዋለች እዛ ላይክ ምንድነው ይሄት እኔና አንቺ በቀላሉ የሆነ ነገር ችግር ለማቅረፍ ከፈለግ ይሄ ቢሆን እንዲ እንዲ ነው ብለሽ ተባብለሽ የሆነ ተነጋግረሽ በቀላሉ ትፈቻለሽ አይደል እልህ መጋባት ቆይ እኔ ልፈት ነው ሌው መባባሉ ምን አስፈለገ በቀላሉ ነገሮችን መፍታት እየቻለ የሷ ባህሪያ ነው ብዙ ጊዜ ችግራችን ለመፍታት سنፈልግ ታወሳስበዋለች ያው አንዱ እሳት ሲሆን ሌላኛ ውሃ መሆን አለበት የሚባለው እናንተ ቤት ስላልሆነ ሁለታችሁም እሳት ሆናችሁ ነው ነገሮች ያልፋሉ እንግዲህ ትምህርት አርጋችሁበት በቀጣይ ሌሎች ነገሮች ይኖራሉ በያስባለሁኝ ትግስት ወደኛ ጋር ስትመጣ አደረገኛለች ወይም እኔ እውነት ብላ የዘረዘረችው አንተ ሙሉን ሰምተህዋል እንቅልፋጥቻ አደርኩም ብለሃል እኔ ግን እሷ ካነሳቻቸው መካከል አንተ መጠየቅ ምፈልገው ነገር አለ ካሜራ ቤት ውስጥ ማድረግ በር ቆልፈ መሄድ ስጦታው እንዴት ይሄን አደረገ ያስብላል አስብሎኛል ብዙ ተመልካቾችም እንዴት ብለዋል ሌላው ነገር እንደተባለው ተና ነገርን ካከበድከው ይከብዳል ካቀለልከው ይቀላል በጣም ደግሞ በተናደድክ ሰዓት አለመነጋገር ይባላል እንደሱ ሳራ ግን መሲ ብዙ ጊዜ የሚፈጠረው ልንገርሽ የትም ሁለ መጣ ነው የምትለኝ ልክ ጭቅጭቅ ሲኖር ወጣላለው አይደል የትም ሁለ መጣ ትለኛለች ያ ስለሆነ ከፊቷ ላይ ቆሜ ያንን ነገር መጋፈጥ ይሻለኛል ብዬ የመረጥኩባቸው ብዙ ጊዜያቶች አሉ anyway ወደ አንቺ ነጥብ ልምጣ እነኝን እንድትመልስልኝ ፈልጋለሁ ሌሎችንም አነሳቸው ይኖራሉ ግን እንደው በመጀመሪያ ይሄን ብትመልስልኝ ደስ ይለኛል ምክንያቱም ግላዊ ነጻነት የሚባል ነገር አለ ተዋዳችሁ ተፈቃቅዳችሁ በአንድ ጥላ ስር መኖር ስትጀምሩ አንተ ራስህን አሳልፈ ሰጥተሃታል እሷም ደግሞ ራስዋን አሳልፈ ሰጥታለች ትዳር ማለት ያ ነው ከሌላው ግንኙነት የሚለየውና ምንድነው መተማመን ስለሌለ ነው በምን ስጋትና በምን ሁኔታ ነው ያን ካሜራ ቤት ውስጥ ያደረከው ወይስ ካሜራ ይላል እሺ ከካሜራው ለጀምር ከካሜራው ስጀምርልሽ ይሄ ነገር የመጣው በፊት ላይ የቆየ ካሜራ ግን ቆይ አድርገሃል አለ ካሜራ አድርገህ ነበር ቤት ውስጥ አድርጌያለሁ ይሄን አልከደም ላይክ ሐቅ ነው መናገር እሱ ነው ብለሃው ምክንያቱም እግዚአብሔር ይፈርዳል ግን ለምን አደረኩ ወደሚለው ነው ያንን ከመጠቀሜ በፊት እሷ ላይ ብዙ ነገሮች አየሁ ቤት ባስገባዋት ቀለም ቀብቼ ቤት ባስገባዋት በሳምንቱ በቃ ለኔ እየተለማመጥኩ ያኖርኳት እንጂ እሷ ወዳኝ እኔ ወድጃት እሷ ሰዓት ወደኝ እንደምንኖር ይገባኝ በገባች በሳምንቱ ዛሽ ጠባብ ቤት አልጋ ላይ ተኝተን ሌላ ወንድ ላይ መሄድ ፈልጋለሁ አለችኝ መሲ ቃል አውጥታ ይሄንን ግን ለኔም ክዳኛለች ሌላ ጊዜ እንደስንጣላ እንደዚህ እኮ ያልሽኝ ሰው ነሽ አንቺ ስላት አላልኩም ነው ያለች እግዚአብሔር ምን ወደዋለሁ ፍቅሩ አለ ነው ያለችልኝ አዎ ግን እንደዛ ብላኛለች ለኔ ራስ ክዳኛለች እንኳን እንደ ትልቅ ሚዲያ ላይ ወጥቶ እንደዛ አላልኩም ለማ ትላለች አላልኩ ነው የምትለው ግን ለኔ ራሱ በግል ፕራይቬትሊ እንድተጣልተን እንድንጨቃጨቅ ያንን ሳነሳባት አንቺ እኮ እንደዚህ ያልሽኝ ሰው ነሽ ምናምን ስላት አላልኩም ምናምን ትላለች ስለዚህ መፍትሄ ያደረከው አንተ መከታተል ነው አዎ አንድ ሰው ብቻ ቢሆን ኢትስ ኦኬ ምልሽ የሰው ልጅ ተሳስቶም እንደዛ አይነት ነገር ሊያጋጥመው ይችላል ከዛ ነገር እስኪማርበት ድረስ ማለት ነው ግን አንድ አይደለም 2 3 4 5 ምኑ 6 ወንዶች ጋር ስታወራ ስልኳን መርምሬ አይቻለሁኝ ምን አልባት ግልጽ እናድርገው ስጦታው ስታወራ ማለት ወጪም በጓደኝነት በአገር ልጅነት በተለያየ ከሰው ጋር ልትገናኝ ትችላለህ ወይስ በያስበይ ነበር እኔም እንደሱ
እንደሱ አይደለም። ይሄው ለምሳሌ ለማስረጃ ብዬ ከስልኳ ላይ ስክሪንሾት ያረኩት ምሳሌ አንድ ምሳሌ አለኝ። የሷን ወነታ ስትናገር የኔንም ወነታ ሰው ያዳምጣው ማሲ እኔ ትቆርጥብኛለሽ ብለሃል እንደው ለምን መሰለኝ እኛ ተገቢ ያለው ለተመልካች የማይመጥን ነገር ሲሆን ነው እምን ቆርጣው ነው ግን ይሄ መራራ ወነት ነው ሰው ይወቀው ይሄው እኔ ራሴ ማለት ነው ስክሪንሾት አርጌ ልጁን ሰድቤ ነው ከዚህ በኋላ ብሎክ ነው ማረግህ እሷን ብታወራት ብዬ ጽፌለታለሁ ኖቬምበር 18 2023 በፈረንጅ አቆጣጥር ማለት ነው። እዛው ላይ ስላለ ያሳያል ኢሞ ላይ። ከኔ ጋር ተቃራኒ ጾታ ነው ብለህ ነው አንተ ያመንከው? አዎ ምክንያቱም ከኔ ጋር ግንኙነት እንዳላት ይያወቀ ነግሬዋለሁ ብላኛለች ልጁን። አገር ቤት ነው የሚኖረው። ከዛ ፍቅሬ ይላታል። what? ትዳር ላይ ሆነሽ እንዴት ነው ፍቅሬ የምትባዩ? ቲጂ የቢላት ራሱ እሺ ቶለሬት አረጋለሁ እቀበላለሁ። ፍቅሬ ግን አልበዛም? መሲ አንቺ ራሱ ንገሪኝ ፍቅሬ ያላት አለሽልኝ አይ አለኝ ኤቪደንስ ይጃለውኝ ለዚህ ነው ምዘጋጀው ገብተሻል እንደዚህ ክፉ ቀን ሲመጣ ተጠቀምኩበት ይሄው በዛ ሰዓት ስላስ መረረች ነበር ለቤተሰቧ ላጎቷ ልጅ ለማሳየት ብዬ ነበር ያንን ራሱ ውስጥ እንድንጨርሰው እሱ የሷን ነገር እንዲያይ ብዬ ነበር ስለዚህ እኔ ነኝ እንጂ ሞዳት እሷ አትወደኝም ብለህ ነው መታምነው አዎ እንደዛ ነው የሚሰማኝ ከምታሳየኝ ነገር አንጻር ማለት ነው። ስለዚህ ካሜራውን ስታደርክ ተጨባጭ ማስረጃ ብታገኝ ምን ልታደርግ ነበር? በቃ ከዛ በኋላ አቆማለሁ ማለት ነው። እንደው በማቆም ብቻ የሚወሰን ይመስላል? ብዙ ነገር እንደሚፈጠር አቃለሁ ግን ለፖሊስም ለምን ማመላከት አይቀርም ያው እንዲህ አይነት ነገር ትዳሮ ሲፈጠር እንትን ማጨረስ ስላለብሽ ማለት ነው በቃ ህጋዊ በሆነ መንገድ ጨርሰሽ እዛ መለያየት ነው ሰላማዊ በሆነ መንገድ መለያየት ነው እሷም የራሷን ኑሮ ትኖራለች እኔም የራሴን ኑሮ እኖራለሁ ታውቅ ነበር ካሜራውን ስታደርግ ወይስ በድብቅ ነው ያደረከው ተመልከች መሲ እቺ ልጅ 7 አመት አረብ ሀገር ኖራለች ኤክስፖዠሩ አላት ዘመናዊ የሆነ ቤት ነው የምትኖረው ትቻል 7 አመት ዱባይ ኖራለች ባህሬን ኖራለች ካሜራ አላቀም ስትል አይኔ ያወጣው ሸት ነው አይ እንደዋንተ እኔ ሳምቻለሁ እንደዛ ስትል ብላለች እውነት ነው በኋላ ላይ ነው ያወቅኩት ፍለፊት ለብቻው ነው አንተን መጠየቅ የፈለኩት ካሜራ እንደምታደርግ ታውቅ ነበር ወይ ወይስ እሷ አረብ ሀገር የተሻለ የተባለበት ቤት ስለኖረች ይሄን ማወቅ አያቀታትም ብለ ትدرسበት ብለ ነው ተውከው ወይስ ካሜራ እንደምታደርግ ነግራታለች በኋላ ላይ እኮ አውቀዋለች መጀመሪያ ግን አልነገርኩም ግን ፍለፊት ይታያል ላይክ በቃ ካሜራ ወደን ቢታወቃል ትልቅ ነው ይሄ ትንንሽ ጥቃቅን የሚደበቁ ካሜራዎች አይደሉም ካሜራውን አምጥቼ ባሳይሽ ደስ ይለኝ ነበር በጣም ትልቅ ካሜራ ነው እንደዚህ በእጅሽ ራሱ እንደዚህ ነው የምትይዝ ግን እሷን እንደምትከታተልበት ታውቃለህ ምናልባት ለስራህ የምትፈልገ የፈለከው ቢሆንስ ለምን ስራ ቤት ውስጥ ምን ስራ ልሰራ ነው ያውም ያቺ ጠባብ ቤት ውስጥ ምን ልሰራ ነው መጀመሪያ የተጠቀምኩት እኮ ትልቁ ቤት ነው መስዬ ሌላ ቤት ተከራይቼ ነበር ለሷ ብዬ ማለት ነው እዛ ነበር ያስቀመጥኩት ያም የሆነበት ምክንያት ይሄንን አሁን ያልኩሽን ማስረጃ ይዤባት ስለነበረ ሰፊ ነው ቤቱ ቦታውም ራቅ ያለ ነው ስለዚህ እኔ ወደ ስራ ሲሄድ በዚህ አመሏ እንገናኛለን ምናምን ትለዋለች ልጁን እኔ ለማናደድ ይመስለኛል እንደዛ ምትል እውነቷን ከሆነ እንግዲህ እግዚአብሔር ይፍረድ እንገናኛለን አው ምናምን በስልክ የተወሰነ ጊዜ አወርተዋለች ይሄ ልጅ ምንድነው አልኳት አይ ያገራችን ልጅ ነው ጥሩ ልጅ ነው እንደዚህ ምናምን ብላ ታደበሰብሰኛለች እኔ መኝታ ቤት ቁጭ ብዬ የተማሪዎችን እንትን እየሰራው እሷ ሳሎን ሆና ነው እንደዛ የምታወራው በተለይ ስንጣላ ምናምን ቀጥታ ተደውልና እንደዛ ትላለች ከዛ ተደጋገመ መጨረሻ ላይ እንዴት እንደያስኩባት ምነግርሽ ወደ ኩሽና ጣዋት ላይ ገባ አለች ሰፊ ቤት ነው ብየሻለሁ እዚች ትንሿ ቤት አይደለንም የነበር ነው በዛ ሰዓት ገባ ስትል እኔ አፈቅራት የለ ወዳት የለ ሌላ ወንድ ካለ ያንን ወንድ ማባረር ፈልጋለሁ በምንም ያንተ እንድትሆን ነው የምትፈልገው የኔ በቃ የኔ እንድትሆን ነው የምፈልገው መሲ እሷን ማጣት አልፈልግም መጀመሪያ ራሱ ብዙ ገመና ሸፍኜ ነው ብዙ ሚስጥር ሸፍኜ ነው ይሄ ነገር ሚዲያ ባይወጣ ደስ ይለኝ ነበር ይሁን ለበጎ ነው ግን ብዙ ነገር ሸፍኜ ነው እሷን እንትን ያልኩት የተቀበልኳት መጀመሪያው ነው እና ይሄ ነገር ሲፈጠር you know የማይመስል ነገር እኮ ነው መሲ አንቺ ትዳር ውስጥ ሆነሽ ሌላ ሰው እንደዚህ የኔ ፍቅር አለሽልኝ እያለ ልብ እየሰጠችው ምናምን ሴት ልጅ ፊት ካልሰጠሽው ወንድ ልጅ አይቀርብም ይሄ የታወቀ ነገር ነው ፊትሽን ካቆሳተርሽበት ይመለሳል
እና ጥፋቱ የሷ እንደሆነ አቃለሁኝ። እሷን ደግሞ ቀስ ብዬ ነው መናገራት ኃይለኛ እንዳትሆንብኝ ማለት ነው። በዛ ሰዓት ግን እንደዛ ብዬ ሳወራ አትወድም እሷ። ያገሬ ልጅ ነው ተው እንደዚህ ምናምን አድበሰበሰችው። ከዛ ኩሽና ስትገባ ፖፕ ያረጋል ኖቲፊኬሽን ይመጣ ያለ። በዛ ሰዓት ዞር ብዬ ያለው እንደተኛ ሆነኝ እኔ ወጭ ብዬ የሆነ ወረቀት ነገር ይዤ እንትን እያልኩ ነው። አይልሻለሁ ፍቅሬ ይላታል። አለሽልኝ እኔ ማታ ተኝቼ የተጻጻፉት ይመስለኛል። ቢኮዝ 17 ላይ ማውርተዋል 18 ላይ የጻፈውን መልእክት እኔ መለስኩለት። ከዚህ በኋላ ብትደውል ከዚህ በኋላ ብትጽፍ ከኔ ጋር ነው የምትጣለው። ትዳር እያላት አደባባይ ላይ ሚዲያ ላይ እያያት እንደዚህ እንዴት ታረጋለህ እንዴ አልኩት። በጽሁፍ ማለት ነው። አይቶታል ምልክት አሳየኝ እንዳየው አልመለሰም። ከዛ ግን በዛን እንዴት ሆኜ ከዛ በፊት ስልኳን በኢሞ ነበር የሚያወሩት። ስልኳን አፕሊኬሽኑን አጠፋው ነበር ከስልኳ ላይ። ግን ያ ኢሞ የተመዘገበው በውጭ ቁጥር ነው፣ በባህሬን ቁጥር ነው። ስለዚህ እኔ ማጥፋት አልችልም። የኢትዮጵያ ቁጥር ቢሆን የሆነ አለ በዛ ታጠፊው ነበር። የባህሬን ቁጥር ከሆነ ግን ሲሙን እዛ ትታ ስለመጣች አክቲቬት ማድረግ አለብሽ እንደገና ለመቀየር ምናምን ማለት ነው። ያንም ማድረግ አልቻልኩ። ሞከርኩ። ከዛ ግን ይሄን መልእክት ሲጽፍ ልጁ ምን እንዳረኩ ታውቂያለሽ? ሙሉ ፎርማት አረኩት። ለምን እኔ አጥፍቼባት ኢሞን ወደ ስራ ሲሄድ ተጭኖ አገኘዋለሁ፣ አጥፍቼ ሲሄድ ወደ ስራ ሲሄድ ተጭኖ አገኘዋለሁ። እነሱም ማውራታቸውን አላቆሙም። ይሄ ነገር ሲደጋገም በቃ ፎርማት ማድረግ ለእኔ ሶሉሽን ነበር፣ የዛን ጊዜ ጊዜያዊ መፍትሄ ማለት ነው። ቢኮዝ አቆሚ ብዬ በግልጽ ስናገር ተጭኖ ሳገኘው እሱም ሲጽፍላት ምናምን ሳይ እንደዚህ ከሆነ ነገ ከነገ ወዲያም እንደዚህ ይቀጥላል፣ መጨረሻ ላይ ጥላይ ነው የምትሄድ ምናምን፣ ስለምወዳት እሷን ማጣት ስለማልፈልግ ማለት ነው ፎርማት በማድረግ እገላገላለሁ ብዬ ፎርማት አረኩት። እዛው ላይ ፓስወርዷን አውቀው ስለነበር ሙሉ ስልኩን ፎርማት አረኩትና ሌላ አፕሊኬሽን ጫንኩላት እንዳታወራ። ፎርማት ሲደረግ ያንን ቁጥር ብታስገባውም ከዛ በኋላ አይመጣም፣ ኢሞ አታወራም ማለት ነው ከዛ ልጅ ጋር። በዛ መንገድ አስቆምኳት፣ ለእሱም እንደዛ ማስጠንቀቂያ ሰጥቼው ማለት ነው። ግን ያንን ሳረግ እሷ በጣም ተናደደች። ለምን እንደዚህ አረክብኝ ምናምን አለች። ተገቢ አይደለም። ተነጋግራችሁ በደጋግ ምን ንግግሩ ላይ አይደለም። አሁን እዚህ ጋር ያናገረችው ሰው ምናምን የሚለው ነገር ላይ መግባት አልፈልግም። ግን ስልኳን በጣም እኮ ዲክታተር እየሆንክ ነው ማለት ነው። ስልኳን ፎርማት ማድረግ፣ ካሜራ ማስገባት ነው። ካሜራውን ከዛ በኋላ ያስቀመጥኩት መጀመሪያ ምክንያቱን እየነገርኩሽ ነው። ገባኝ። ግን ያ የሚያደረከው መናደዷ ያ ለምን እውነት ንጹህ ከሆነች ምን አናደዳት? ገብትሻል? ምን እንደዛ የሚያስደርግ ነገር አይደለም። እውነት ልቧ ሙሉ ለሙሉ ከእኔ ጋር ከሆነ ያ ሰውም አያስፈልጋትም። ትርፉ እኔን ማናደድ ምናምን ማስቀናት ነው የሚሆነው። ይሄ ደግሞ ጤነኛ ግንኙነት አይፈጥርም። ስለዚህ እኔ በበሰለ አንደበት ነገርኳት። ምንም ተመልሶ ይጫናል አፕሊኬሽኑ። ገብትሻል? ጭራሽ እንዲተኝቼ ትራስ ላይ የእሱ መልእክት ፖፕ አድርጎ ሲወጣ ማለት ነው። ይህን ያህል አይሆንም። ሳልነጋገር ቀጥታ እርምጃ ወስጄ ቢሆን እኔ ላይ ይወቀሳል፣ እኔ ይወቀስ ነበረ። ደጋግሜ ተናግሬ ግን ያ ሲሆን ያሳዝናል። ለማስረጃ እንዲሆን ይዤዋለሁ፣ አንቺም ማየት ካለብሽ ማለት ነው። ስክሪንሾት አድርጌ ይዤዋለሁ፣ ከማጥፋቴ በፊት የተጻጻፉትን ማለት ነው። እና ለዛ ነው ከዛ በኋላ ቤቱ ሰፊ ነው። እቺ ልጅ የሆነ ነገር ቢፈጠር ገብቶሻል፣ መያዝ አለብኝ። አዳኙ ካሜራ የሚባል ፕሮግራም እሷ ትከታተል ነበር። ሀሳቡም የመጣልን ያኔ ነው። ስለዛ ታሪክ ምናምን ስትነግረኝ ይሄን ነገር እኔስ ብተገብረው አልኩኝና ትልቅ ነው። የሆነ በጣም ትንንሽ የሆኑ ካሜራዎች አሉ አሁን ላይ። ጭራሽ አሁን ይሄ ሁሉ መነጋገሪያም አይሆን ያችን አድርጌ ቢሆን። እሷ የምታየው ትልቅ ካሜራ ነው ያስቀመጥኩት። እንዲህ በእጅሽ እንደዚህ ነው የምትይዥው። በጣም ትልቅ ነው እና ይሄ ካሜራ ነው አይደለም ለማለት ያን ያህል የሚያወዛግብ አይደለም። ግልጽ የሆነ ነገር ነው። እያየችውን ያደረግኩት ቁጭ ብሏል። ስለዚህ ምንም ችግር የለውም። ወደዚህኛው ቤት ስንመጣ፣ ወደ ትንሹ ቤት በኋላ ላይ ስንመለስም እዛው ተቀምጦ ነበር። ፕራይቬሲን በደንብ ቤቱን ያሳይልህ ነበር። ፕራይቬሲን ይጋፋኛል ምናምን አለች። ግን ያ አይደለም ነጥቡ። ቢከዝ ካሜራውን አምጥቼ ላንቺ አሳይሻለሁኝ። ላይቭ ፊድ ነው እንጂ ሬከርድ ማድረግ አይችልም።
ለምን ሰብስክሪፕሽን ይጠይቃል? ሰብስክራይብ አርገሽ ብር ከፍለሽ ምናምን ነው ዶላር ከፍለሽ ነው ሬከርድ ማድረግ የምትችው እንጂ አይችልም ያ። ስለዚህ ኦንላይን እንጂ ማየት የምትችል ኦንላይን ብቻ ነው የምችለው። እሱን ደግሞ ላይክ ወይ ስራ ሄጄ የሆነች ረፍት ካለችኝ አንዴ ምን ያለችበት ሁኔታ ምንድነው ነው እንጂ ያን ያህል ብዙ መቆጣጠር አልችልም። ኢቭን እንደዛም ሆኖ ማለት ነው እንደው ለስሙ አደረኩት እንጂ ማለት ነው። ቢኮዝ ሬከርድ ቢሆን ሲቀመጥ እንደ ማስረጃም ታየዋለሽ ገብቶሻል ይመዘገባል። አንቺም ስልክሽን በየጊዜው ማየት አይጠበቅብሽም። ኤኒዌይ ያተፈጠረ እና ሰው አሁን እኔን ሊወቅሰኝ ሞክራል መሲ ለምን ይሄን አደረክ ገብቶሻል ስጣቸው። አዎ ምላሹ ይሄ ነው። እናንተ ደጋግማችሁ አስጠንቅቃችሁ መልሳ እንደዛ ያረገች እናንተ በቁም አንቺ አሁን በቁም ነገር እኔ ሳወራ ያንን ትታ ካሜራ የእንትን ምንድነው አፕሊኬሽን ኢሞ እየተጠቀመች ልጅ እንደዛ ምናም ማድረጓ እኔ እኮ አንድ ሰው ብቻ አይደለም ብየሻለሁ። በዚህ ልጅ ተናድጄ እንደዛ ረኩ ያ ነገር ትሪገር አረገኝ እንጂ በጣም ብዙ አሉ። ጋሽ የሚባል ሰው አለ ጋሽንተና የሚባል ትልቅ ሰው ሳይቀር ማለት ነው። እሱን ደግሞ እንዳረገች ታውቂያለሽ? እኔ እንዳላቀባት በወንድሟ ስልክ በወንድሟ ስም ሴቭ አርገዋለች ቁጥሩን። ከዛ ከክፍለ ሀገር ከተመለስን በኋላ ነው በዛ ጊዜ ነው ያይቻለሁ። ምክንያቱም ያኔ እኔ ነኝ ሲም ያወጣሁላት ያው በወንድሟ ስም ቢሆንም ማለት ነው ደሴን ያወጣን ሲሙን ይሄ አሁን የምትጠቀምበትን ሲም ካርድ ማለት ነው። እና ምንም ነገር የለውም የእናቷ የወንድሟና እዛ ቤተሰብ ውስጥ ያለው አለን የነሱ ብቻ ነበር። እዚህ ከመጣን በኋላ ከስራ ስመለስ አያለሁኝ በወንድሟ ስም የሰውየውን ስልክ ሴቭ አርገዋለች። ሰውየውን ደግሞ ቀደም ብለን ወደ ገበያ ወስጄ ልብስ እየገዛውላት እያለ በእግር መንገድ ረጅም መንገድ እዚህ 22 አካባቢ ማለት ነው ስንሄድ የእሱን ሰውዬ ታሪክ ነግራኛለች። በጣም የቆየ ታሪክ አላቸው። ወደ አረብ ሀገር ስትመላለስ የምታርፈው እሱ ላይ ነው። እሱ እንደሚፈልጋት በጣም ይወዳት እንደነበረ ፍቅሩን ይገልጽላት እንደነበረ ግን በእድሜ እንደማይጣጣሙ ኢቭን ዱባይ የምትኖር ጓደኛለቻት እሱንና እሷን የምታቀ እና ከኔ ጋር ግንኙነት ጀምራ ራሱ አድቫይዝ ታረጋታለች ወደዛ ሰውዬ እንድትሄድ ይመስለኛል። ስልኩንም ያገኘችው ከሷ ነው። ቢኮዝ ደሴ ሲም ካርድ አውጥቼላ ስንመጣ ስልኳ አልነበራትም። ስለዚህ አንተ የተመዘገቡ ቁጥሮችን ስልኳ ላይ እየገባህ ታይ ነበር? አየሁኝ። እሱንም ይሄንን ለምን አረክ? ፕራይቬሲው አንተ ጋር ፍቼ ሊሆን ይችላል፣ ግን ባል ነኝ። እዚህ ጋር ባል ነኝ። አየሁኝ፣ የማይሆን ነገር አገኘሁኝ። አይቼ ምንም ነገር ባላገኝ እኔ ነበርኩ አሁንም ተጠያቂው። ግን ያንን እኔ ያደረግኩትን ድርጊት የሚሰርዝ እሷ ላይ ሌላ ነገር አግኝቻለሁ የሚያጣጣ ይውተሻል። እና ከዛ በመነሳት ነው እሷ ላይ እንደዛ አይነት ነገሮች ሳይ ያልነገርኩሽ። ሌሎችም አሉ ሁለት ሶስት ምናምን ማለት ነው። እንደ ምሳሌ ነው የነገርኩሽ። በር መቆለፉ ያለችው ነው ትልቅ የዋሸችው ውሸት። እሱን በፍጹም አላደረኩም። ለምን በይኝ። በሩ እንደዚህ ከሳብሽው ሙሉ ለሙሉ ልጥፍ ነው የሚለው። ገርበብ ምናምን ብሎ ሰው አያሳይም ቤቷ ጠባብ ስለሆነች ማለት ነው። ስለዚህ እንደዚህ ሳብ ካረክሽው ድፍን ነው የሚለው። ያንን ተቆለፈ ብለሻት ወስች። ብዙ ጊዜ እንደዛ እያረኩ ነው ወደ ስራ የሚሄደው። ምናልባት ወይ ቆልፋለሁ ብለሃት ይሆን ተቆልፏል ብላ ኖ። አሁን አንዱ የተናገረችው ነገር ምንድን ነው? ቆልፎብኝ ጭስ ጨሰ ሰዎች ከፈቱልኝ አለችው። የዛለታ ክፍት ነበር ብላለች። በሩ ቁልፍ ከሆነ እንዴት ብዬ ጠይቄ ነበር። እኔም እያልኩ ነበረ። የተምታታ ነገር ነው ያቀረበችው። እንደዛ አይደለም። እኔ ዘግቻ አልሄድም። እሷ ምንድን ናት? እንስሳ ናት እንዴ? ይህን ያህል በጣም የወረድኩ ሰው ነኝ እንዴ? የማይመስል ነገር ነው። ገብቶሻል? ይሄ ልክደው ራሱ የማልችለው ነገር ነው። ፈጽም ሙሉ ለሙሉ ውሸት ነው እና ይሄን አልቀበልም። ሌላው ላይ ግን መነጋገር እንችላለን። ላይክ ካሜራው ላይ እንዳልኩት ማለት ነው። ሰው ካሜራ ለምን ታበራለህ ምናምን ያሉ ሰዎች እንደዚህ አይነት ነገር ቢደርስባችሁ ምንድን ነው የምታረጉ? አደሴም ታይም እሷን ማጣት አልፈልግም እኔ ግን ደግሞ በዛ ልቆጣጠር ሞከርኩ። ለምን አፈንግጣ ልትሄድብኝ ነው ብዬ ስለምፈራ ያንን እንትን ለማለት። ስለዚህ ሁለቱም ላይ ነው። እሷንም ማጣት አልፈልግም፣ ደግሞ ሌላ ነገርም እንድትፈጥር እንድትወሰልትም አልፈልግም። ገብቶሻል? ሰው ያ እሷ ታማኝ ሆና ለእኔ ከሌሎች ወንዶች ጋር ባታወራ ሲጀመርም ይሄን አላደርግም ነበር። ነባሽ ማውራቷ ነው አሁን አንተን። አዎ፣ ምክንያቱም ምን ማለት ነው ትርጉሙ? መሲ አንቺ ራሱ ንገሪ፣ ምን ማለት ነው ይሄ? ማለቴ አሁን በንግግር ከወንድ ጋር አታውራ ብሎ መደምደም አይቻልም። እንዳልከው የፍቅር ቃላቶች መለዋወጥ፣ እሱን ነው የምልሽ። ፍቅሬ አለሽልኝ ወይ እከሌ አለውልህ
የልብ ቅርጽ እየተሰጣጡ ምን ማለት ነው? ይብትሻ አን ደባበቅ አን ወሻሽ እውነቱን ፍርጥርጥ እናርገው። እኔ ያን የተሰማኝ ጀስት ላሁኑ ለቪዲዮ ብዬ ማስመሰል አልፈልግም። እውነተኛውን ተናግሬ የመጣ ይምጣ እንዳልኩ ነው። ስለመጣህ እኔም በጣም እግዚአብሔር ያክብርልኝ በጣም ነው እማመሰግነው። እሷም ሆንኩ ያለችውን ቀርባ ስለተናገረች እጠብቅ ነበር አንተም እንደምትመጣ። ያው ቀደም ሲል አንተ ሚዲያ ላይ ዲቴል ነገሮችን አውርታል። ያን ያህል እኔ አልፈልግም እዚህ ጋር እንዲወራ፣ ነገሮች እንዲስተካከሉ ነው እምፈልገው። እና ያሳለፍከው የልጅነት ጠባሳ ያሳለፍከው ውጣ ውረድ፣ ምንም እንኳን ዛሬ የተሻለና ስኬት የሚባል ደረጃ ላይ ብትደርስም ወደኋላ የሚመልስህ ነገር እንዳለ አንተም ስትናገር ነበረ። በተናደድክ በከፋህ ሰዎች አልወደዱኝም ወይ ገፍተውኛል ብለህ ባሰብክ ቁጥር እኔ እኮ ወላጆቼ የጣሉኝ ነኝ የተገፋሁ ነኝ ብለህ በቃልም ትናገራለህ። ይህንን በቀጥታ ስርጭት የነበረው ቪዲዮ ላይ ስመለከት ነበርና ይሄ የልጅነት ጠባሳ ካልታከመ ቀጣይ ህይወት ላይም የሚያመጣው ነገር አለ ይላሉ ባለሙያዎች። በተለይ የስነ ልቦና ባለሙያ የሆነችው ትዕግስት ዋልተ ንጉስ ከኔ ጋርም በፕሮግራም በነበረን ቆይታ በተደጋጋሚ ስታነሳ ሰምቻታለሁና እሱን የማስተካከል የዛን ድጋፍ የማድረግ በምን አይነት መልኩ ይሄንን ጠባሳውን ማሻር ይቻላል በሚለው ላይ ይበልጥ መነጋገር ያለብን ይመስለኛል። እንደገና እንደምታፈቅራት ነው እየነገርከኝ ያለው። በቀናት ውስጥ ያፍቅር አለቀ? በጣም አለ አይደል? አሁንም ፍቅሩ አሁን ጊዜያዊ ጥላቻ ጊዜያዊ ንዴት ሸፍኖት ይሆናል እንጂ አሁን ይሄንን ሁሉ ያደረኩት ስላፈቀርኳት ነው ያልከኝ ነው? አዎ። ግን ሁሉም ነገር ሊሚቴሽን አለው ገደብ አለው። መሲ በቃ እኔ አሁን ላይ ወሰንኩ እዚህ በላይ። በርግጥ የወሰንኩት መቼ እንደሆነ ታውቂያለሽ? መጀመሪያዎች 3 ወር እንደዛ ተለማመጬ ለማቆየት ኢቭን ትሄድብኛለች ብዬ ፓስፖርት እስከመደበቅ ደርሼ ነበር። የእሷን ፓስፖርት እውነቴን ነው ጭፍን ባላመለካከት ጠፋ ብዬ ማለት ነው ሽምጥጥ አድርጌ ሁላቃለሁ። ለምንድን ነው ያን ያረኩት? እንዳትለየኝ በጣም ነው የምፈልጋት ልጅቷን የነበረው። በቃ ፍቅር እውር ነው ምናምን የሚባለው ያ ሰው ባይወድሽም፣ አንቺ ግን ያንን ሰው ላለማጣት በጣም ትጥሪያለሽ አይደል? በቃ ውስጤ ይነግረኛል የማይሆን ነገር እያረኩ እንደሆነ። ግን ደግሞ እሷን ማጣት አልፈልግም። ባይ ኤኒ ሚንስ እሷን የኔ አድርጌ ማስቀረት እፈልጋለሁ። ያ ነበር እና ፓስፖርት እስከ መደበቅ ደርሻለሁ። ምንም ያልተገለጸ አዲስ ነገር ነው የምትሰሚው ይብትሻል። ስለዚህ እኔ ያደረግኳቸው ነገሮች ሁሉ እሷን ላለማጣት ስለሆነ አይቆጨኝም። ለፍቅር ሲባል ነው ይሄ ሰውን ለመተናኮል መጥፎ ባህሪ ሲኖርብሽ ምናምን ነው እንጂ ያችን ሰው ላለማጣት ብለሽ የራሴ ለማድረግ ብለሽ ፍቅር ነው ይብትሻል። አሁን ፍቅሩ አለቀ አላለቀ ብዬ ለመናገር ያኔ የመጀመሪያዎች 3 ወር እንደዛ ተለማመጬ ምን ብዬ ምናምን ማቆየት ሳልችል ስቀር ነገሮች እየተካረሩ ሲመጡ አንዳንድ ወጣ ያሉ ነገሮች አሉ ያልተናገርኳቸው በዛኛው ቪዲዮ ላይ የተናገርኩት ማለት ነው። እንደዛ ሲሆን በቃ አትሆንም ማለት ነው ይቺ ልጅ ለእኔ አልኩኝ። ተመልሼ የት ሄድኩ መሰለሽ? ያንን ትልቁን ቤት ትቼ እዛ ትልቁ ቤት እያለን ነበር ይሄ ነገር የተፈጠረው። ወደ ትንሿ ቤት ተመለስኩ። አከራዩ ራሱ ጠየቀኝ። አንድ ወር ከምናምን ስጠፋበት ምንም አክቲቪቲ የለም ግቢ ውስጥ አልንቀሳቀስም። ከዛ የት ሄደ ነው ምናምን አለኝ። ስጦታው የት ሄደ ነው ምናምን ሲለኝ አይ እዚህ ዘመዶች አሏት እሷ ጋር ሄጄ ነው፣ ምክንያቱም ቀደም ብዬ በዩቲዩብ ስላስተዋወቅኳት ያውቃል እሱም ይከታተለኛል። አንድ ቤት አንድ ግቢ ውስጥ ብንኖርም አለ እሷ ዘመዶች ጋር ሄጄ ነው። የት አካባቢ? ቦሌ አካባቢ። ኦ የሀብታም ቤተሰብ ልጅ ናታ ምናምን ይለኛል። አይ አንተ የማታውቀው ነገር አለ ብዬ በሆዴ ያችን ነገር ይዤ ቤት እንደተከራየው ከነገርኩት ለምን መሰለሽ ይሄኛውን ልቀቅ ሊለኝ ይችላል። ይሄ ደግሞ ለእኔ አሪፍ ነው፣ አቅሜን ያማከለ ቤት ነው የተከራየሁት የነበረው። እነሱም ይወዱኛል በጣም። ስንት ኦልሞስት አራት ዓመት አንቺን እንዳገኘሁሽ አካባቢ ነው እዛ የገባሁት። እና ልጁም እንደውም አንድ ቪዲዮ ላይ ዛሬ ይሁን ወይ ሌላ ጊዜ አላቅም፣ ሴት አይከራይም ተብሎ ታሪክህን ያየ ሰው አንተ ነህ እንዴ ግባ እንዳለ ስትገልጽ ነበር። አዎ በቃ ምክንያቱም ወንዶች መጥፎ አመል ሊኖርባቸው ይችላል፣ ሴት ይዘው ሊመጡ ይችላሉ፣ ሌላ ነገር ሊያደርጉ ይችላሉ፣ ግቢው የተከበረ ግቢ ስለሆን ሊበጠብጡ ይችላሉ በሚል ፐርስፔክቲቭ ነው ያንን ያደረገው። ግን እኔን ምን አለኝ መሰለሽ፣ ልገባ ስለ አንቺ ያቀረብሽኝን ቪዲዮ አይቶ
ድምጼን አወቀው እንዴ አንተ ባለፈው መሲ ጋር የቀረብከው ልጅ ነህ እንዴ ያወራኸው ታሪክ ምናምን ነው አዎ እንዴ አንተማ ግባ በክብር የሰጡኝን ከብካቤል ነግርሽ አልችልም አንድ ቀን ድምጼ ተሰምታ የታወቀ መሲ እዛ ቤት እናትየም ይመሰክራሉ እዛ ያሉት እናትየም ማለት ይመሰክራ ግባ አለኝ ገባሁ ውሃ የለ መብራት የለ ምንም ችግር የለም መብራት ውሃ እንደዚህ ሆነ ምናምን ጭቅጭቅ የለም ደስ የሚሉ ሰዎች ናቸው በጣም ነው የምወዳቸው በዛ ማለት ነው እኔም ስራዬን እሰራለሁ ውዬ እመጣለሁ ማታ ገብቼ እተኛለሁ ላጤ ስለሆንኩ ያ ቤት ለኔ ከበቂ በላይ ነው በጣም ጥሩ ኢንቫይሮንመንት ነበር የነበረው ማለት ነው እሷ ከመጣሽ በኋላ ነገር የተፈጠረው እንግዲህ የሰው ልጅ ጸባይ መሲ ይለያያል እንደ መልካችን እንደ ጣታ አሻራችን የሁሉም ሰው የጣታ አሻራ የተለያየ ነው ባህሪያችን ይለያያል በቤተሰብ ስላደግን ስላላደግንም አይደለም በቤተሰብ አድጎም ደግሞ ባለጌ ሆነ መጥፎ ባህሪ ያለው ሰው አለ በቤተሰብ ሳያድግ ደግሞ ራሱን አውጥቶ ለቁም ነገር ያበቃ አለ እኔ ራሴን እንደምሳሌ ወስደዋለሁ በራሴ ባሳለፍኩት ህይወት ያው በጠባሳ የተሞላ በብዙ መከራ የተሞላ ቢሆንም ግን ደስ ይለኛል በርግጥ በራሴ አልተማም አልኮራም በራሴ ሳይሆን በእግዚአብሔር ነው መኮራው ምክንያቱም ያንን መጥፎ ጨለማ ጊዜ ያስወጣኝ እግዚአብሔር ነው ያንን አልከድም የሆነ ኃይል አለ ላለው ብዙ ጊዜ ሲናገር የሆነ ኃይል አለ የሚረዳኝ ላለው እሱም እግዚአብሔር ነው አዎ ይሄ የማይካድ ሀቅ ነው እና እግዚአብሔር ረድቶኝ ከዛ ሁሉ ማት ወጥቼ ትልቅ ቦታ ደርሻለሁ ለኔ የትልቅ አቺቭመንት ነው ወደፊትም ትልቅ ቦታ ደርሳለሁ ብዬ አስባለሁ እና ግንኙነት ስትገቢ ጥሩ ከጥሩ ቤተሰብ ስለመጣሽ ከመጥፎ ባክግራውንድ ስለመጣሽ መደምደም አይቻለም አይ ነው እሱን እየደመደምኩ ሳይሆን በተደጋጋሚ ስታነሳው ስለምሰማ እዛ ጋር ያልታከመ ነገር አለ ብዬ ስላሰብኩ ነው ምክንያቱም የሆነ ችግር ሲገጥም እኔ ተገፋው ሰው ነኝ ብለክ ያንን ግዜ ስለምታነሳ ልክነሽ እንጂ ከዛ ስለመጣ ከዚህ ስለመጣ አይደለም ይያ ልክነሽ አይ ተረዳውሽ ለሱ ደግሞ እንደዛ አይነት ስሜት የሚሰማው ሰው ሊኖር ይችላል በተለይ ተደጋጋሚ ችግሮች ሲያጋጥሙት ከዛ ካለፈበት ነገር ጋር ሊያገናኘው ይሞክራል ምልሽ ትርጉምም ይሰጣል ቢያገናኘው because መነሻው ያ ነው ከዛ ይከፍ ያለ ነው የመጣው ገብቶሻል እንደዛ ስለሆነ ሊያገናኘው ይችላል አንዳንዱ ኬርለስ ሆኖ ያንን ረስቻለሁ ምናምን ሊል ይችላል አንቺ እንዳልሽው ለእንደዛ አይነት ሰው እንደ ምክር አንዳንድ ሌሎች የሚሰሩ ስራዎች ካሉ ቢደረግ ጥሩ ነገር እንጂ የሚያመጣው መጥፎ ነገር አያመጣም ቫልዩ አድ ያረጋል ያ ነገር አንተ አሁን ይሄ ያስፈልገኛል ብለህ ታምናለህ እስካሁን አስቤ አላቅም ለትዳር ግን ጠቃሚ ነው ብዬ አስባለሁ because ትዳር ውስጥ ስትገቢ ብዙ መስፈርቶች ይኖራሉ የሰው ጸባይ ይለያያል የሴቱም የወንዱም ጸባይ ይለያያል ሪኳየርመንታቸው ይለያያል ብዙ ነገር አለ ተቻችሎ ነው ኑሮ ተነጋግረሽ በግልጽ ኦፕን በሆነ መንገድ ተነጋግረሽ ነው ስለዚህ አስፈላጊ ሆኖ ሊገኝ ይችላል ኢቭን የተሻለ ነገርም ሊያመጣ ይችላል በያስባለው መሞከሩ አይከፋም ነው እነስ ነው እሷም ጋር ፍቅር አለ አንተም ጋር ፍቅር አለ እኔ አሁንም ወደዋለሁ ብላለች አንድ አጋጣሚን ስታነሳም በቃ ብዬ ከወጣው በኋላ አላስችል ብሎኝ ተመልሻለሁ ብላለች ያ ማለት ፍቅርን የሚያሳይ ነው አንተም ይሄንን ሁሉ ነገር ያደረኩት እሷን ላለማጣት እሷን ስለማፈቅራት ነው ብለ በተለያዩ መንገዶች ገልጸዋል ትልቁ ነገር ፍቅር ነው ሁለት የሚፋቀሩ ወጣቶች በዚህ መልኩ ሶሻል ሚዲያ ላይ እንዲያ ተባብሎ ከሚቀር ለምን አንሸመግልም ለምን ነገሮችን ሰከን እናደርጋቸው ጥሩ ባለሙያዎች አሉ የትዳር አማካሪ የሆኑ ነገሮችን እንዴት መፍታት እንዴ አይነት ችግሮች ሲገጥሙ በጣም ቀላል የሆኑ ነገሮችን ማለፍ የሚቻልበትን መንገድ ምን እያስተማሩ ያው መቼም ሀብሉ አንድም ከፊደል አንድም ከመከራ የሰው ልጅ ይማራል ይባላልና በትዳር ላይ ደግሞ ሳንማር ሰርተፍኬት ተቀብለን እንገባበት ህይወት ነው እንግዲህ ከከፍተኛ የትምህርት ተቋም ስትጨርስ ስትመረቅ የሚሰጥ ዲፕሎማ ዲግሪ አለም ሌላ ሊኖር ይችላል
ትዳር ላይ ግን መጀመሪያ የጋብቻ ሰርተፍኬት ይዘ ነው ኑሮን ሀብለህ የምትጀምረውና ከህይወት የምንማራቸው ነገሮች ብዙ ናቸውና ፍቅሩ ካለ መስማማቱ ይኖራል ብዬ ስለማምን በየራሳችሁ ሰከን ይበልና እንደው እስቲ ሶሻል ሚዲያውም ላይ አንድ ለውጥ እናምጣ። ተጣሉ እንዲሆኑ ብሎ ከወጣው ነገር ይልቅ መልሰን ማስማማቱ ቢመጣና ባለፈው ነገር ሰዎች ትምህርት ቢወስዱ ግን ደግሞ ከዚህ በኋላ ባለው ይባል ያንተ ፍላጎት ፈቃድ እንዴት ነው? ጥሩ ነጥብ ነው ያነሳሽልኝ መስዬ። ጥሩ ነው መልካም ነገር መስራት ለራስ ይጠቅማል መልሶ ይከፍላል መልካምነት መልሶ ይከፍላል ይባላል። ጥሩ ሐሳብ ነው ያመጣሽው። ግን እኔና ሷ ኦሬዲ አሁን ላይ እዛ ሌቭል ላይ ምን درس አይደለንም ተመልሶ ለመገናኘት አብሮ ለመኖር ምን ሆን አይደለንም። እሷን በደም ባውቃኛለች እኔም እሷን በደም ባውቂያታለሁ። አሁን እሷንም ይደግፍም ይኖራል እኔንም ይደግፍም ይኖራል። ጎራን ንክፈል አይደለም እኛ ሰዎች ነን እንከን አይጠፋብንም። ከሰው ስተት ከብረት ዝገት አይጠፋም ይባላል መሲ ያ ነገር አለ እብትሻ። ስለዚህ ሁላችንም ላይ እንከን ሊኖር ይችላል። እኔም ፍጹም ነኝ ይያልኩ አይደለም መሲ ሰው ነኝ ደካማ ነኝ ስተት ሰራለሁ። ዋናው ነጥብ ምንድነው ከስተቴ መማር እችላለሁ ወይ ነው። ከዛ ነው ላጲስም የተሰራው። ስለዚህ እኔ አሁን ከስተቴ ማርበታለሁ። ግን እሷ ላይ በሚኖረኝ ከሷ ጋር በሚኖረኝ ሪሌሽን ሳይሆን ወደፊት እግዚአብሔር ከፈቀደ በሚኖረኝ ግንኙነት ሌላ ግንኙነት ተምሬበት ይሄንን ነገር ተገብረዋለሁ ራሴን አዘጋጃለሁ እንጂ አሁን ከሷ ጋር ለመሆን ዝግጁ አይደለሁም በቅቶኛል። በሰላም ግን መለያየቱን በዛሬ ገድ የምትሸመግየው ጥሩ ነገር ነው። ቢኮዝ ጦርነት ማስነሳት ሌላ ወሬ ማውራት ምናምን እሱ ምንም አይጠቅምም ለኔም አይጠቅምም ለሷም አይጠቅማትም። ስለዚህ በዛ አይነት መንገድ በሰላም እንድንለያይ ነገሮችን ማመቻቸት በፍቅር መልካም እድል ተባብሎ መልካም ምኞት ተገላልጾ መለያየት አሪፍ ይመስለኛል። እኔም ዝም ካልኩኝ በቃ ጥፋተኛ እሱ ነው እንዳይባል ነው እንጂ ምን አርጋው ነው እንደዛ ሆኖ ሪብሎ ያለቀሰው እንደዛ የሆነው ላይፍ ላይ ምናምን ለሚል ሰው መልስ አልሰጠውም። ለምን ዲቴል ካወራሁ ብዙ ነገሮች ነው ማወራ አሁን ከሰማሻቸው በተጨማሪ ጠዋት ላይ የሚያወራውት ማለት ነው። እና እሷ ገፍታ እስከምትመጣ ነበር እኔ የምጠብቀው እሷ እስከምታወራ ማለት ነው ያንን ነገር። ስለዚህ ተናገረች እኔ ዝም ካልኩ እኔ እንደ ጥፋተኛ ነው የሚሆነው because ያየውት ነበር ኮሜንቱን ምናምን ያየውት ነበር። ስለዚህ እኔም የሱን ሐሳብ እንስማ ስላሉ ሰዎች የኔንም ሐሳብ እውነታዬን ያለኝን ነገር ተናገርኩ ማለት ነው። ስለዚህ ኮምፕሮማይዝ ተደራርጎ የኔንም የሷንም ሐሳብ ኮንሲደር አድርጎ ስምምነት ማምጣት ጥሩ ነው because ዛሬኛ ብንለያይ ነገ ደግሞ የተሻለ ህይወት ሊያጋጥመን ይችላል እሷም እኔም ማለት ነው በበሰለ አምሮ ካየ ነው ማለት ነው። ስለዚህ ስሜታዊ ስንሆን እኔም እሷም ብዙ ነገር ልናወራ እንችላለን። በተለይ ንግግር ምላስ አጥንት የላትም ምላስ ግን አጥንት ትሰብራለች ይባላል። ትክክል እንደዛ ስለሆነ በሰላም እንለያይ ነገሮች ጥሩ ይሆናሉ ይስተካከላሉ። እኔ ይሄ ነገር ከተፈጠረ በኋላ ምን ያክል ደካማ እንደሆንኩ ነው ያየሁበት። ምን ያክል ማለት በመንፈሳዊ ህይወቴም ያሳሰብ አድማሴንም ባንድ አቅጣጫ ከማሰብ ይልቅ 3 4 5 አቅጣጫ ማሰብ ጭንቅላሽን በእንደዛ አይነት ደረጃ እንዲያስብ ማሰራት ምናምን እንዳለብኝ ተሰማኝ። because ትዳሮች ሲገባ ባንድ አቅጣጫ ነው ያየሁት ሁሉ ነገር በቃ እኔ ሲሪየስ ሆኜ ትዳሬና ክብሬስ ካኖርኩ ድረስ በቃ ምንም ችግር የለውም ነው። ግን የዛንም ሰው ስሜት መጠበቅ አለብሽ ይሄ ቢሆንስ ያ ቢሆንስ ምናምን ባለሽ ከግምት ውስጥ ብዙ የምታስገቢያቸው ነገሮች አሉ። ያንን አላስገባውም እምልሽ አንዳንድ ሜጀር እርምጃዎች ለመውሰድ ሞከርኩኝ እሷን የራሴ ለማድረግ ምናምን። ግን ያ እኔና እሷን እንድንቀጥል አላረገንም የበለጠ መለያየትን የበለጠ ቁርሾና እንደዛ ነው ያመጣው። ስለዚህ በሰላም ለመለያየት እንሸማገል አንቺ እንዳልሽው ጥሩ ሐሳብ ነው። ነገ ሌላ ህይወት ስለሚጠብቀን ጥሩ ህይወት ስለሚጠብቀን ሰው አይሳሳትም አይባልም። አብሮ ለመኖር ግን እኔ ራሱ አላገገምኩም ማለት እንዳልሽው አንዳንድ ሰዎች እብድ ነው ቴራፒ ያስፈልጋል ማለት እኔ እነሱ ስላሉ የኔ ህይወት አይቀየርም። የኔን ህይወት ያዘው መድኃኒዓለም ነው። የኔን ህይወት ከልጅነት እስከ ዕውቀት ያለናት ያለባት ያሳደገኝ አምላክ ነው ያዘው እግዚአብሔር ነው ያዘው ግብትሻ
የሰው ልጅ ኮሜንት የኔን ህይወት አይቀይረው ሁሉ ነገር አልፎ ነገ ከነጎዳ የዛሬ አመት የዛሬ 10 አመት ይሄን እንደ ታሪክ አዋራው ይሆናል አው ለውሳኔም አለመቸኮል ነው እንዲ ነው እንዲያ ነው ብሎ የኔና የሷ ነገር አበቃን ብሎ ለውሳኔ መቸኮል አያስፈልግም ጊዜው ለጊዜው እንስጠው አው አይ እንደዛ ስላልሽ የሚስተካከል ነገር አይኖርም መስዬ ግን ጊዜ እንስጠውና ግዴለም አንተም ተረጋጋ ምክንያቱም የከረምክበት ካለፈው አርብ ጀምሮ የዋልክ ያደርክበት ነገር አለ እሷን በተመሳሳይ የዋለች ያደረችበት ነገር አለና ጊዜ እንስጠው ግን ያንተን ታሪክ ይሰሙ አንተን የሚያውቁ አንተ የተሻለ ነገር ይገባሃል ብለው የሚያምኑ ብዙ ሰዎች አሉ በተመሳሳይ ቲጂ ነው ሆንኩ ያለችውን ስትገልጽ የከፋቸው ለምን ያሉ ሰዎች አሉ በተመሳሳይ አንተም እንዲሆንኩ ስትል ለምን ያሉ ሰዎች አሉ እዚህ ጋር በተቻለ መጠን ሚዛኑን ለመጠበቅ ያንተንም ለመግለጽ ነው አንተም እዚህ የመጣው እንጂ የራስ ሚዲያ ያለህ ሰውነ ብዙ ነገር መስራት ምትችል እንደሆንክ የታወቀ ነው እንደውም እንዳጀማመርህ እኛን ሁሉ አልፈት ይሄድ ነበር በመሐል ሳትሰራባቸው ቆየህ እንጂ ሌላም ስራ ስላለ ነውና በጣም ብዙ ነገር ካንተ እንጠብቃለን ይሄው በማህበራዊ ህይወት ውስጥ ያለውንም በማህበራዊ ሚዲያ ላይ የሚያለውን ነገር ምንማርባቸው ነገሮች ይኖራሉና እኛ ሚዲያ ላይ ወጥተን እንደዚህ ሆነ እንደዛ ሆነ ብንልም ሰው ነግበኔ ብሎ የሆነሽ ነገር ከኛ ይወስዳል ይውትሻል ሴቱም ወንዱም የሆነ ነገር ይማራል ሰው ዞሮ ይሄ ላንድ ሰሞን የሆነ አጀንዳ ሆኖ ምናምን ተወርቶ የሚታለፍ ሳይሆን የሆነ ሰው ደግሞ ያችን ነገር ነጥብ ይወስዳል እኔ እንደዛ አይነት ቴንደንስ ያለኝ እኔ የሆነ ችግር ሲፈጠር ከዛ ሰው ለመማር ያቺ ችግር ለምን ተፈጠረች ብዬ እንት ለማለት ራሴ ህይወት ላይ አፕላይ አርጋታለሁ ብዙ ጊዜ ባለፈው ህይወቴ ማለት ከልጅነት ጀምሮና ይጣቀማል እንደዛ አይነት የሚጣቀሙበት ሰዎች ይጣቀማል ነው ስለዚህ ይሄ ውሳኔውንና ሌላውን ነገር ለጊዜ እንተወው ብዬ ነው እኔ ስለመጣህ እጅግ በጣም አመሰግናለሁ በቂ ረፍት አድርግ እንዳላረፍክ ያስታውቃል ፊትህም ይናገራል አንተ ግን ማለት የምትፈልገው ማለት ቀረ የምትለው ነገር ካለ እንደለለስጥ የምጨረሻ ምናልባት በጥያቄ አላነሳሁት ሊሆን ይችላል ለኔ እነኚህ ሁለት ነገሮች ነበሩ በጥያቄ አንተን አግኝቼ መጠየቅ የምፈልገው እሱን መልሰህልኛል ከዛ በተረፈ አንተን በራስህ ቻናል ላይ ዝርዝር ጉዳዮችን ተናግረሃል እሷ ምን ይጋር መጣ ሆንኩ ያለችውን ተናግራለች ሰው የራሱን ነገር ይወስዳል አንተ ግን ለፕሮግራማችን ለዚ ቆይታ ማጠቃለያ ብናገር መተለው እንግዲህ የሰው ልጅ ለምን ፈተና ውስጥ ገባ አይባልም መስዬ ለምን ፈተና ውስጥ ገባ አይባልም ያጋጥማል ፈተናውን ማለፍ መቻል ነው ዋናው ነገር ሶ እኔ አሁን እዚህ ነገር ውስጥ እገባለሁ ህይወቴ እንደዚህ ባጭር እንግዲህ እኔና ሷ ከተገናኘን 7 ወራችን እንደዛ መስከረም 30 ነው የመጣችው በፈረንጆች አቆጣጠር እኔ ብዙ ጊዜ ስራ ቦታ የፈረንጆች ካላንደር ስለምንጠቀም በዛ ነው ብዙ ጊዜ የሚይዘው ማለት ነው ካላንደሮች ለዛ ነው በፈረንጆች 30 መስከረም 30 ላይ መጣች እንግዲህ አሁን ያለነው ማል ላይ ነው ጁን አዎ ስለዚህ ወደ 7 ወር እንደዛ አካባቢ ገደማ ነው እትሻል 7 8 ወር እና ብዙ ነገሮች ተማርኩበት እንደዚህ ይሆናል ባጭር ጊዜ ውስጥ ህይወቴ ወደዚህ ሁኔታ ይገባል ብዬ አላሰብኩም ትልቁ ጥፋቴ ያንን ሰው ሳላጠና just መልክ ብቻ የውጭ ገጽታን ብቻ በማየት መግባቴ ትልቅ ስህተት ነው ከዚህ ተምሬበታለሁ አሁን ሌሎችም ሰዎች እንዲማሩበት የምፈልገው በተለይ ወንዶች ሴት ብልህ ናት ከወንድ ልጅ ማለት ነው እነቴ ነው ጎበዝ ናት በተፈጥሮ አስተዋይ ናት ሴት ወንድ ግን ዝም ብሎ እንዲህ ውጭ በሚያየው ነገር በጣም ይማረካል እና እኔ አንናይቼ ሌላ ገመና ያያለ ብዙ ነገር ያያለ ራሱ ምንም አልመሰለኝም ህይወቴን ያመሰቃቀለዋልን በያላሰብኩም በቃ መልክ አየሁኝ ውበት አየሁ ያን በዛ ገባውበት እና አሁን ግን ያንን ማድረግ እንዳልነበረብኝ አጥንቼ ያንን ሰው በደንብ ባህሪውን አይቼ ለኔ ይሆነኛል ወይስ አይሆነኝም ብዬ እሷን እንደዛ አርጌ በገባውን ይሄ ነገር አይመጣም ነበር ቸኮልኩኝ እና ያ መስዋዕት አስከፈለኝ አሁን ላለው ህይወቴ እንደዚህ መስቀልቀል እንዲል ያደረገው እሱ ነው ስለዚህ ይሄንን ተመረየበታለሁ እግዚአብሔር ከዚህ እንደሚያወጣኝ አምናለሁ
እዚህ ያደረሰኝ አምላክ ከዚህም እንደሚያወጣኝ አምናለሁ። ወደፊትም ሌላ ችግር ሊያጋጥመኝ እንደሚችል ምናልባት ይሄንን ካለፍኩት ለሌላኛው ዝግጁ እያረገኝ እንደሆነ ነው የተረዳሁት። እግዚአብሔር የሚፈትነው የሚወደውን ሰው ነው ብለውኛል አንዳንድ ኮሜንት ሰጪዎች። እና እኔ ደግሞ ከልጅነት ጀምሮ ያልጣለኝ እግዚአብሔር አሁንም ስለሚወደኝ ነው የፈተነኝ። ምንም እንኳን እኔ ስሜታዊ ሆኜ ብዙ ነገር ብልም ግን በቃ ነገር ሁሉ ለበጎ ነው። እና ያንን ነው እሷንም ያስቀየምኳት እስካሁን ድረስ አብረን በነበርን ሰዓት የተፈጠረው ነገር ሁሉ እሷ እንደምትፈልገው ባለመሄዴ ያን ይቅርታ ለጠይቃት እወዳለሁ። ይቅርታ የሚጠይቅ ሰው ታላቅ ነው። እኔም ታላቅነቴን ማሳየት ፈልጋለሁ። ወጥሻለ ተፈጠረው ነገር በጣም ይቅርታ ማለት ፈልጋለሁ ለሷም ለቤተሰቦቿም ማለት ነው። እኔ ግን ያው ያልሻረ ጠባሳ ስላለብኝ እንዳልሽው ያንን ለማስወገድ እና ለወደፊቱ ህይወቴ የበለጠ ለማዘጋጀት መስራት አለብኝ ራሴ ላይ ማለት ነው። ቴራፒም ይሁን ምንም ይሁን ራሴ ላይ መስራት አለብኝ። እግዚአብሔር ለዛ ይርዳኝ። አንቺም ደግሞ እንዲህ ለምትሰሪው እኔ እንግዲህ ያው አንቺን የተዋወቅኩት መጀመሪያም በኋላ ላይም ብዙ ቆይተናል አብረን እና ለምታረጋቸው ስራዎች ለኔ ብቻ ሳይሆን ለሌሎችም ለምትሰሪያቸው ስራዎች ለቀና አመለካከትሽ ለገለልተኝነትሽ እግዚአብሔር ይስጥሽ። በእውነት መሲ ከልቤ ነው ይሄንን ስልሽ ከልቤ ነው። በጣም እወድሻለሁ በጣም አከብርሻለሁ። ስመርቅሽም ከልቤ ነው መርቅሽ። እንደዛ ነው እና እግዚአብሔር ይስጥልኝ ይህንን ፕሮግራምን እንድሳተፍ ስለጋበዝሽኝ። ያው የዘገየሁት ለምንድን ነው ስልኬን ያጠፋሁበት ምክንያትን ያዘገየኝ እሱ ደግሞ መረጃ እንዳይወጣ ምናምን ማን እንደሚደውልልኝ ስለማላቅ ብዬን የዘጋሁት። ከዚህ በኋላ ስልኬ ክፍት ይሆናል። ከዚህ በኋላ ከፍቼ ያው ሰዎች ያገኙኛል። ቢኮዝ ኦልሬዲ አሁን ሁሉም ነገር ግልጥልጥ ስላለ ሰው ሳወራ አልጨናነቅም። እና ይሄ ነው በጣም አመሰግናለሁ። ላንችም አብረውሽ ለሚሰሩት ሰዎችም ለሁሉም እግዚአብሔር እድሜና ጤና ይስጥልኝ መሲ። አሜን። እግዚአብሔር ያክብርልኝ። አሜን። ሁሉ መልካም ይሆናል። ነገር ሁሉ ለበጎ ነው። አሜን። ይሄን ነው የምለው እኔ። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።